Eşi. عايزين كده سنة زي كده نعلمنا عند أسرارات تسوي التعينيال بارلو سو نجمر إيش كونفيرم يا رجال شو أنا سأقول لك Thank you for your confirmation. Okay, just to quickly recap what we have seen in the previous class was performance of different types of modulation schemes. Of course, performance measured in terms of probability of bit and symbol error rate expressions. So if you recall, what we did was the following. We started with binary modulation. And then we went into some mathematical details, and then eventually we were able to show that for the case of binary pulse amplitude modulation, just to recap, we went through some derivations, and then eventually, where was it? Yeah, no. Yeah, this is the probability of bit error expression for the case of binary pulse amplitude modulation. We know that binary pulse amplitude modulation is a one-dimensional modulation scheme, and of course we also, at least from this mathematical expression, we were able to see that the probability of error, first it's dictated by the famous Q function, and of course we said that the Q function is a decreasing function. Second, if you look into the argument of the Q function, the argument is the signal to noise ratio or the EVnot. So well, EVnot indicates the relative strength of the signal as compared to the noise. So overall, probability of error is a function of the EVnot, or probability of error is a function of the signal to noise ratio. So if the SNR or signal to noise ratio is higher, probability of error would be lower, and vice versa. Of course, we were able to show that if this expression, I mean, if we plot this probability of error rate expression in a log-log scale, you know, this is the kind of the curve that we get. So, you know, we took different services and then we discussed the requirement. Like, I want error rate expression formula and then again, no? ግን ወደ ትክክለኛ ሲስተም ውስጥ እናስገባው ብለን ብንል ከሰርቪስ ተነስተን የሰርቪሶች ኳሊቲ ኦፍ ሰርቪስ ሪኳየርመንት አለው ዊች ኢዝ ኤክስፕረስድ ኢን ኤረር ሬት እሱን ወደ ኤስኤንአር ማፕ ስናደርግ ዊል ጌት ኤስኤንአር ዊች ኢዝ ሪኳየርድ ቱ ኦፕሬት ኤ ጊቨን ሰርቪስ ፎር ባይ ዩዚንግ ባይነሪ ሞጁሌሽን ስኪም እና ለምሳሌ ለእያንዳንዱ ሰርቪስ ምን ያህል ያስፈልጋል? ሰርቪሱን ብንቀይረው ለምሳሌ ከድምፅ አገልግሎት ወደ ዴታ አገልግሎት ብንቀይር ሪኳየርመንቱ ምንድነው ብለን ስንል ኤክስትራ ኤነርጂ እንደሚያስፈልግ እነዚህን ዲቴሎች አይተን ነበረ። ከዛ ቀጥሎ ስለ ኳድሬቸር አይን ኤምአርኤ ፒኤስኬም ወስደን ግን ሂሳቡ ረዘም ያለ ሊሆን ይችላል። ነገር ግን የኤምአርኤ ፒኤስኬ ፕሮባቢሊቲ ኦፍ ኤረር ኤክስፕሬሽን እንዴት ድራይቭ እንደሚደረግ አትሊስት በወፍ በረር ሃይላይቱን አይተን ነበረ። ያው ዲቴሎቹን አይ ውል ሊቭ ኢት ፎር ዩ ቱ ዲግ ኢንቱ ዘ ዲቴልስ በት ዋት ኢዝ ሞር ኢምፖርታንት ወዝ ዘ ፋክት ዳት
I think some of the key conclusions that we were able to arrive are, well, one is the fact that symbol error rate and bit error rate are different. For the case of binary modulation, well, one symbol would represent one bit, so bit error rate and symbol error rate, they are one and the same. For the case of binary modulation, bit error rate and symbol error rate are the same. However, if you go for higher order modulation, a given symbol would represent multiple bits. For example, if m is equal to 4, or if we look into a 4 array, then each symbol would represent 2 bits. Well, when we take decisions, sometimes our decision from a symbol perspective could be erroneous, but that doesn't mean that all the bits would be in error. For example, if S1, represents bit sequence 00, and S2, symbol 2, represents a bit sequence 01, if we assume that a symbol S1 is sent, however, on the demodulator and then on the detector side, if our decision is in favor of S2, okay, given that S1 is sent, if our decision is in favor of S2, then from a symbol perspective, there is a full error. However, if you look into from bit perspective, S1 represents 00 and S2 represents 01, so at least the first bits are not erroneous, or at least 50% of the bits are not in error. So the point is, when in higher order modulation cases, probability of bit error rate and probability of symbol error rate are different. That's one key fact. The other fact is, of course, for particular case of MRA PSK, as the modulation order increases, having a very closed form, mathematical expression is becoming more and more challenging. Okay, as the modulation order increases, a compact and closed form mathematical expressions for bit and symbol error rate are usually challenging. So what is usually done is, higher order approximations. Approximations are done for high SNR values. Well, this is very common in literature. So this is very common in research papers, that, for higher modulation schemes, probability of error rate expressions are somehow approximations at higher SNR. That's another key fact. This is a key fact which you can see it being applied not only in this course, but also in other, investigations, in other researches that would involve, deriving some sort of closed form expressions. The other fact is, of course, if we look into MRA PSK, leaving aside the details, the formula that you see right here is some sort of approximation. This is some sort of approximation of probability of error for an MRA PSK. Of course, again, what are our key observations from here? Our key observations from here are the following. Like the case of binary modulation, in MRA modulation as well, probability of error is dictated by the Q function. That's almost a fact, which transcends almost all modulation schemes. Second, probability of error is actually a function of two things. One is the modulation order, and the other one is
they say, nah, there is an inverse relationship between probability of error and modulation order. As the modulation order increases, then definitely probability of error increases. Lemon ketevale, modulation order yaddede simata be constellation point of makkal yallo mararak yetekararabe ne imetaw nasu betekararabu kudur leyerare megaletetulu yaddege yejamara ne imetaw. Okay, that's one fact. So there is an inverse, well, as the modulation order increases, then the probability of error would also increase. And if you take the case of SNR, as the SNR increases, probability of error decreases. Okay, so in general, probability of error is dictated by the Q function. Probability of error is a function of the modulation order, as well as the SNR. There is a direct proportionality between error and modulation order, and there is an inverse proportionality between an error and the SNR. These are the key observations that you can come up with. Now, further, for different SNR values and for different modulation orders, well, this is an expression. Okay, this is an expression this is a plot of SNR versus probability of error for different modulation orders. I think we have talked some details. Okay, I hope that would serve as a quick recap of whatever that we saw, because I recall that most of or some of you were not there. In any way, what we would be looking today is the following. Today we'll be looking at some facts regarding probability of error for the case of QAM. Well, again, we're not going to go into the detail of how these expressions are derived, but there are some key observations as far as driving error expression for QAM is concerned. So we'll look into those key points, and then we'll try to summarize error rate performance for different modulation schemes, and then we'll try to discuss from a more practical standpoint. Okay, so with that sort of a quick recap, let's move into the focus of today's class, which is on probability of error for the case of QAM. And busy. Okay, okay, so as I said, focus of today's class is probability error expression for the case of QAM, right? Andy. Okay, so how do we mathematically express QAM? I hope you would recall that there are two ways from mathematical standpoint. There are two ways of representing or mathematically writing a QAM. One is we can assume as if we have two independently amplitude modulated waveforms,
And of course, each of them are modulated by using orthogonal carriers. So you independently modulate them using orthogonal carriers. You take the summation, and that summation will give you a quark. That's one way of visualization. The second way of visualization, of visualizing quark, is as if you have both amplitude and phase modulations. Okay? As if you are applying both amplitude and phase modulations simultaneously, or you change the phase as well as the amplitude of the carrier. That's one way of looking at quark. An alternative way of looking at quark is if you have two independently amplitude modulated waveforms, and if the modulation is done by using orthogonal carriers, and then eventually if you take this algebraic sum of the two, that would give you a quark. Okay, so a quark signal, if we stick to representing a quark signal in terms of two amplitude modulated waveforms, well, this is one waveform. This is on its own. This is a pulse amplitude modulated waveform. And then we have another waveform. Of course, each of them are modulated by using two carriers that are orthogonal to each other, and each of them are independently modulated, so that the amplitude components AMC and AMS are different, or AMC and AMS would represent different information sequences. Well, this is a time domain view. Okay, this is a time domain view, i.e. if we observe the modulated waveform in time, equivalently, if we observe the waveform in a constellation diagram, an equivalent representation or a vector form of representation of a quark signal is the following. Okay? እንደ ቬክተር አድርገን ስናስበው ኮንስቴሌሽን ፕሎት ላይ ስናየው ነው። ኦኬ ዋን ቲንግ ዳት ዊ ኖ ኦር ዋን ቲንግ ዳት ዊ ሃቭ ቢን ሴይንግ ሪፒትድሊ ኢዝ ዳት ኦፍ ኮርስ ኳም ኢዝ አ ቱ ዳይመንሽናል ኦኬ ኳም ኢዝ ቤዚካሊ አ ቱ ዳይመንሽናል signal, i.e. well, two basis functions, two dimensional model, two basis functions are needed to represent or to generate the signal model. Now, when the constellation plot is a two dimensional vector, now, in the whole now. Okay, one thing that we will observe in the next slides is the following. Now, in the case of quark, the probability of error actually depends on how the constellations are arranged. Okay, bear in mind that one way of visualizing a quark is if you have two independently one way of visualizing a quark is if you apply both the phase and amplitude modulation simultaneously. So for a given modulation order, you can come up with multiple constellations. Let me say, 16 quark before, 16 point touch in the target or generate in the target. Okay, so let me say, amplitude and phase like the nature. ለምሳሌ አራት የተለያዩ አምፕሊቲዩድ ሌቭሎች እና በእያንዳንዱ አምፕሊቲዩድ ሌቭል ላይ አራት የተለያዩ ፌዞች ቢኖሩን በድምሩ 16 ይሆናል። አይ ብለን ካለን ሁለት አምፕሊቲዩድ ሌቭሎች ቢኖሩን በእያንዳንዱ አምፕሊቲዩድ ሌቭል ላይ 8 ፌዝ ቢኖረን በአጠቃላይ 16 ሊሆን ይችላል። ስለዚህ የተለያየ አይነት ኮንስቴሌሽን አሬንጅመንቶች ይኖራሉ ለኳም። ኦፍኮርስ probability of error is a function of the way how the constellation points are arranged. ምን ማለት ነው?
We know that probability of error is a function of the distance between two constellation points. Arela, probability of error is a function of the distance between two constellation points. Blood constellation point with Katagag Gumalet, Batinish noise, and the new Wadeli Lanyo Yemezel Luka Fenya. ይህንን ብንልክ ኖይስ ሲጨመርበት ወደዚህ የመጠጋት እድል ይኖረዋል ወይም ይህን ብንልክ ኖይስ ሲጨመርበት ወደዚህ የመጠጋት እድል ይኖረዋል ካራራግናቸው እነዚህ ኮንስቴሌሽን ፖይንቶች ተመሳሳይ ኖይስ ይህን ወደዚህ አያመጣውም ይህንንም ወደዚህ አይወስደውም ስለዚህ ምንድነው ኤረር ኢዝ ፈንክሽን ኦፍ ዘ ኮንስ ዘ ዲስተንስ ቢትዊን ኮንስቴሌሽን ፖይንትስ ዋን ፋክት ሴኮንድ ፋክት ኢን ዘ ኬዝ ኦፍ ፓም There are multiple ways of rearranging for a given modulation order. There are multiple ways of rearranging the quam. ሁለት አምፕሊቲዩድ ሌቭሎች ካሉን እያንዳንዳቸው ኮንስቴሌሽን እያንዳንዳቸው አምፕሊቲዩድ ላይ ስምንት ስምንት ኮንስቴሌሽን ፖይንት ልንደረድር እንችላለን። ፎር ዳት ማተር አንድ አምፕሊቲዩድ ሌቭል ደግሞ ካለን ያው ኳም ፒኤስኬ የሆናል ነው አንድ አምፕሊቲዩድ ሌቭል ካለን ነው 16ቱንም አንድ ላይ እንደረድራለን። ስለዚህ ኤረር ዲስተንስ ቢትዊን ኮንስቴሌሽን ፖይንት ላይ የሚወሰን ከሆነ In the case of quam demo, multiple ways of rearranging the constellation in your component, then the obvious question would be, we should be able to find a constellation arrangement that would provide a minimal error. Okay, so in the case of quam, probability of error depends on how the constellations are arranged. Okay, it depends on how constellations are arranged. Mkniyatum error or error rate is somehow related to distance among constellation okay so error is somehow related to the distance among the multiple constellation points now okay so let's start from the simpler one let's take the case of four quam okay well four quam if you have four different constellation points how do you really rearrange these four different constellation points well of topic if there are four different points well if you stick to for example if you see the case of pulse amplitude modulation then if you have four constellation points you can arrange them on a linear line okay so this could be at a distance of d this could be at 3d this is at minus d this is at minus 3d this is pulse amplitude modulation or balela extreme hidden kayeno this could be ahun pm like honen kayeno at least if we look into the other extreme and take the case of psk if you have four constellation points you can arrange these four constellation points in the following case this is qpsk min la malet no no in principle PAM and QPSK are special cases of quam glomaser ichana okay quam yetelayu amplitude na phase levels chalu bulen kale
ሁሉም ያለን አምፕሊቱድ ሌቭል አንድ ሲሆን እና እዛ አንድ አምፕሊቱድ ሌቭል ላይ ሁሉንም ሪአሬንጅ ካደረግናቸው ኳም ወደ ኪውፒኤስኬ ዲጀነሬት ያደርጋል። ኦኬ፣ ኳም ወደ ኪውፒኤስኬ ዲጀነሬት ያደርጋል። ኦፍኮርስ የተወሰኑ ይሄን ለማለት ነው ናው for the case of four, let's take the following two ways of rearranging the constellation. The one possible arrangement is the one that you see on the bottom left. ይሄን ተመልከቱት። Well, basically this is a QPSK. አራት ፖይንቶቹን እንዴት አድርጋችሁ ሪአሬንጅ አድርጉ ከተባለ አንደኛው አማራጭ አንድ አምፕሊቲዩድ ሌቭል ላይ አራቱንም አንግሎች ማስቀመጥ ይቻላል። ኦር እንግዲህ አሁን ዝም ብላችሁ አስቡ። አራት ማለት ምን ማለት ነው? አራት ማለት አንድ ጊዜ አራት ይሆናል፣ ሁለት ጊዜ አራት ይሆናል፣ አራት ጊዜ አንድ ይሆናል። ለምሳሌ ይሄኛውን በአምፕሊቲዩድ ብናስብ፣ ይሄኛውን በፌዝ ብናስብ ሊኖሩን የሚችሉት አንድ አምፕሊቲዩድ ላይ አራቱን ፌዞች መደርደር ይቻላል። ሁለት አምፕሊቲዩድ ሌቭል ላይ አራቱን ፌዞች መደርደር ይቻላል። ሶሪ 2 ታይምስ 2 this should be 2 times 2 okay 2 amplitude levels and 2 phases per amplitude, or you can have 4 different amplitudes and each of them will have the same phase. And option here. ኦኬ ሶ መቼም የትኛውን ትሞክራላችሁ ከተባለ ይሄ ኪሳራ ነው። ከኢነርጂ አንጻር ብዙ የማያዋጣ የሚያዋጡት እነኚህ ናቸው። ኖ ሶሪ ይቅርታ if you see this from an energy perspective ብዙ የማያዋጣ ሶ ሁለቱን እንያቸው። ኦኬ አንድ የመጀመሪያው ማለት ይሄ ነው፣ ሁለተኛው ማለት ይሄ ነው። ኦኬ ሶ if four of the constellation points are arranged on a unit amplitude, well that's four phase modulated signal. Well this is basically a QPSK. ራሱን QPSK ነው የሚሰጠን። Now the second alternative is if we have two amplitude levels and if there are two amplitudes, sorry, if there are two phases per amplitude level, ሁለት ሌቭል ይኖራሉ። ለምሳሌ ኢነር ላይ ያሉት ሁለቱ constellation ፖይንቶች አንድ አይነት ኢነርጂ ነው ያላቸው፣ ከውጭ ያሉት ሌሎቹ ሁለቱ ደግሞ ሌላ ኢነርጂ ቢኖራቸው አራቱን በሁለት amplitude እና ሁለት phase per amplitude ብናደርግ አራቱን rearrange ማድረግ ይቻላል ነው። So these are two possible arrangements. So the first one is an arrangement with four phases, and the second arrangement is the one whereby you have two amplitude levels and two phases per amplitude. Now the question is if of these two, which one do you go for? Of these two possible constellation arrangements, which one do you really go for? የትኛውን እንምረጥ? ከሁለት አማራጮች አሉ፣ ከሁለቱ የቱን እንውሰድ ተብሎ ሊጠየቅ ይችላል አይደለ? ስለዚህ እንደዚህ አይነት ምርጫ መወሰን በሚኖርብን ጊዜ ምን ምን ነገሮችን ታሳቢ እናደርግን? ኦብቪየስሊ ኤረር ሬት ሁለቱንም ከሁለት አንዱን ንምረጥ ብለን ስንል እንግዲህ እንዴት ነው የምናወዳድረው ነው። ቢያንስ አሁን ማወዳደሪያዎቻችን ምንድን ናቸው? ኤረር አንዱ የተሻለ ወይም ተቀራራቢ ኤረር ፐርፎርማንስ ቢኖራቸው ብለን እናስብ አንድ። ሁለተኛውና ኢምፖርታንት የሆነው ግን ኢነርጂ ደግሞ አለ። ያው constellation ፖይንቶች የተለያየ ሌቭል ላይ ሆኑ ማለት ኢነርጂያቸው የተለያየ ነው ማለት ነው። ሶ
አሁን የሚቀጥለው ለመምረጥ እንደ ታሳቢ ልናደርገው የምንችለው ነገር ምንድን ነው የሚሆነው? ካሉን ከሁለት አማራጮች ማወዳደሪያዎች፣ ለምሳሌ በተመሳሳይ ኤረር አነስተኛ ኢነርጂ ኮንሱም የሚያደርገው አግሪጌት ወይም ኦቨሮል የሆነውን ኢነርጂ ወስደን አነስተኛ ኢነርጂ ተመሳሳይ ኤረር ፐርፎርማንስ እና አነስተኛ ኢነርጂ የሚኖረው የትኛው ነው? እንደ ኮሚኒኬሽን ሰው ሁልጊዜ ኢነርጂ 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 ነው የምናስበው። ኢነርጂ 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 So of the two possible constellation arrangements, which one will for the same error performance, which of the two will consume lesser energy? What does the same error performance mean? We know that the error is the function of the distance between two constellation points. Error is a function of the distance between two constellation points. So when we say the same error performance, well, we are implying that we take these two constellation schemes, but we will make sure that the minimum distance between any two constellation points should be the same. Okay? Error is somehow dictated by the minimum distance. Our constellation point is not enough. ኤረርን የሚወስኑት የተቀራረቡት ናቸው። ያው ሁሉ ጊዜ የተቀራረቡ ነው ቦትልኔክ የሚሆነው፣ የተራራቁት ተራርቀዋል። ለኤረር ችግር የሚሆኑት ወይም ኤረራችንን የሚወስኑት ወይም ፐርፎርማንሳችንን ሊሚት የሚያደርጉት የተቀራረቡት ፖይንቶች ናቸው። አንዱ ወደ አንዱ የመዝለል እድል ያለው ማለት ነው። እዚህ ተመሳሳይ ኤረር አለ እንዲኖር ብለን ካልን በሁለት የተቀራረቡ ፖይንቶች መካከል ያለውን ዲስታንስ አንድ አይነት ካደረግነው አትሊስት ዊል ቢ ሰርተን ዳት ዲ ኤረር ውድ ሰምሃው ቢ ደ ሴም። ኦኬ ሶ ፍሮም ደ ቱ ፖሲብል ካንዲዴትስ ዊ ሃቭ ቱ ፒክ ዋን ኤንድ ኢን ደ ፕሮሰስ ኦፍ ፒኪንግ ኦር ኢን ደ ፕሮሰስ ኦፍ ሴሌክሽን ዊ ሃቭ ቱ ሜክ ሹር ዳት ደ ዲስታንስ ቢትዊን ቱ ኒርባይ ኮንስቴሌሽን ፖይንትስ ሹድ ቢ ደ ሴም። So by doing so, error rate would be the same. ወደኋላ ጎተቱት እንግዲህ ኤረር አንድ አረግን ማለት የሚሰጡት ሰርቪስ ተመሳሳይ ነው ምናምን እያላችሁ ወደኋላ ልትወስዱት ትችላላችሁ። አሁን አንድ አይነት ኤረር ይኖራቸው፣ እሱን ለማረጋገጥ የሁለቱን ሚኒመም ዲስተንስ ወስዶ እኩል እንዲሆኑ ማድረግ ነው። ያንን ካረጋገጥን በኋላ ከሁለቱ ውስጥ አነስተኛ ኢነርጂ ደግሞ ኮንሱም የሚያደርገው የትኛው ነው? ምክንያቱም እያንዳንዱ ኮንስቴሌሽን ፖይንት የተለያየ ኢነርጂ ከሆነ ያለው አግሪጌት ወይም አቨሬጅ የሆነው ኢነርጂ ኮንሰምፕሽን ሚኒማል የሆነው የትኛው ነው ነው። ሶ ዚስ ኢዝ ዋት ዊ ውድ ቢ ሉኪንግ አት። ሶ አወር ታስክ ኦኬ፣ አወር ታስክ ኢዝ ዌል ዊ ኖው ዳት ፕሮባቢሊቲ ኦፍ ኤረር ኢዝ ኢሴንሺያሊ ዲተርሚንድ ባይ ደ ሚኒመም ዲስታንስ ቢትዊን pairs of signals, or the minimum distance between any constellation points would determine the probability of error. So if we are to set the error performance to be the same, in principle we should set or we should fix the distance between any two nearby constellation points to be the same in both arrangements. Okay, ደግሞ ተስሎ ነው። ናው ሌት ደ ሚኒመም ዲስተንስ ቢ ቱ ኤ ሌት ደ ዲስተንስ ቢትዊን ኤኒ ቱ ኒርባይ ኦር ደ ዲስተንስ ቢትዊን ደ ክሎዘስት ኮንስቴሌሽን ፖይንትስ ቢ ቱ ኤ። ኦኬ ያ ማለትን ማለት ነው ከዚህ እስከዚህ ኤ ቢሆን፣ ከዚህ እስከዚህ ኤ ቢሆን በአጠቃላይ ይህንን ስንለካው ቱ ኤ ይሆናል ማለት ነው። ሶ ይሄኛውም ቱ ኤ መሆን አለበት። ሶ ኢፍ ዳት ኢዝ ዘ ኬዝ ዲስ ዲስተንስ ውድ ቢ ኤ ኤንድ ዲስ ዲስተንስ ውድ ቢ ኤ። ኦኬ የተቀራረቡት እነኝ ናቸው። ዳያጎናሊ መተን ካሰብ ነው ረዥም ነው የራቀ ነው ሱንምቶ። ሶ ኢፍ ዲስ ኢዝ ኤ ኢፍ ዲስ ኢዝ ኤ ኤንድ ኢፍ ዊ አፕላይ ፓይታጎረስ ቴረም ዴን ይሄ የዚህኛው ኢነርጂ የእያንዳንዱ ኮንስቴሌሽን ፖይንት ኢነርጂ ማለት ከኮርድ ከኦሪጂኑ እስከ ኮንስቴሌሽን ፖይንት ድረስ ያለው ርቀት ነው።
So if we set the minimum distance between nearby constellation points to be A, then the energy or the distance from the origin up to the constellation point has to be a square root of 2A. This is on a signal level. And of course, if we see it on an energy level, we have to square it and we will get 2A square. This is the energy. And of course, this is the signal. And we know that signal energy is the square of signal. If we set the minimum distance between two constellation points to be 2A, then the energy per constellation point would be, this is energy per constellation point. Okay, so if we apply the same here, if we set the minimum distance between two points to be 2A, temasasay principle apply kararagın. So this would be A, and this would be A, so that the total distance between these two constellation points would be 2A. Now, this distance should also be 2A. The distance between these two points should be 2A. So how much would be this energy? Okay, this energy or A2, well, we know that A2, if we apply Pythagoras theorem, A2 would be the diagonal, which is 2A the whole square minus A square. Aralığı yapay tabura sığın apply bunlardır. This would be the square root of 3A. Okay, so if we set the distance between any constellation points to be the same, then A1 will be at A and A2 will be at square root of 3A. Of course, if we look into the associated energy, this would be A square, and this would be 3 times A square. Okay, these are the associated energies. Now, of course, the next step would be to compute the total or the average energy. Now, ቅድም ያልነውን ነገር ለማስቀመጥ well, distance between any constellation points is just the key. Okay, distance between constellation points. Okay, so if the distance between two constellation points is higher, what happens to the error? The error will go down, right? በሁለት ኮንስቴሌሽን ፖይንቶች መካከል ያለ ዲስተንስ ከጨመረ በቀላሉ ለኖይስ ሰሰፕተብል አይደለም። ስለዚህ ኤረር የማጋጠም እድሉ እያነሰ ነው የሚሄደው ነው። ነገር ግን በዲስተንስ ቢትዊን ኮንስቴሌሽን ፖይንትስ ደግሞ እያደገ በመጣ ቁጥር የኢነርጂ ኮንሰምፕሽናችን ይህ አብሮ ይጨምራል። ኦኬ፣ ይህ አብሮ ይጨምራል ነው። ለማንኛውም በሁለቱ አሬንጅመንቶች መካከል ያሉትን ምንድን ነው ዲስተንስ ቢትዊን ቱ ኮንስቴሌሽን ፖይንትስ ቱ ኤ አድርገን ከሰራን ይህን ይመስላል ነው። ሶ ሃው ማች ውድ ቢ ዲ አቨሬጅ ኦር ዘ ቶታል ኢነርጂ። ኦፍኮርስ አሁን ይህንን አቨሬጅ ወይም ቶታል ኢነርጂ እንፈልግ ከተባለ አራት ፖይንቶች አሉን። ሲግናል ኤስ ዋን፣ ኤስ ቱ፣ ኤስ ትሪ፣ ኤስ ፎር እያንዳንዳቸው የራሳቸው ኮንስትሬሽን አላቸው። በአጠቃላይ ምን ያህል ኢነርጂ ነው የእያንዳንዳቸው ኢነርጂ? እያንዳንዳቸው ትራንስሚትር በሚሆኑበት ጊዜ የሚያስፈልገውን ኢነርጂ እናውቃለን። በአጠቃላይ
ምን ያህል ኢነርጂ ያስፈልጋል ከተባለ የእያንዳንዳቸውን ፕሮባቢሊቲ ኦፍ ኦከረንስ ወይም የመላክ እድል ማወቅ አለብን አይደል? ለምሳሌ በመቶኛው ስናስበው ኤስዋን ምን ያህል ጊዜ ይላካል፣ ኤስቱ ምን ያህል ጊዜ ይላካል፣ ኤስሪ ምን ያህል ጊዜ ይላካል፣ ኤስፎር ምን ያህል ጊዜ ይላካል። ስለዚህ የእያንዳንዱ ኢነርጂ ዌይትድ ባይ ደ ፕሮባቢሊቲ ኤንድ ዴን ኢፍ ዩ ቴክ ደ ሰሜሽን አቨሬጅ የሆነ ኢነርጂ ኮንሰምፕሽን ይሰጣል ነው። አይ ገስ ዳትስ ኤ ሲምፕል ፋክት ራይት? ምክንያቱም እያንዳንዳቸው የሚላኩበት የየራሳቸው እድል አላቸው። አንዱ ኮንስቴሌሽን ፖይንት ሲላክ የሚፈጀውን ኢነርጂ እናውቃለን። የመላክ እድሉ ግን ምን ያህል ነው? እሱ የሚፈጀው ኢነርጂ በመላክ እድሉ ተባዝቶ የሚቀጥለውን ተብሎ ሲደመር በአማካኝ የትኛውም ሲምቦል ይላክ የትኛውም በአማካኝ ፐር ሲምቦል የሚኖረው የኢነርጂ ኮንሰምፕሽን ያን ያህል ይሆናል ማለት ነው። Now, if the signal points are equiprobable, yaw hiyotin lemaqlal no, if we assume that the probability with which the signals are transmitted is the same, then the average amakany yihono transmit power or the average energy consumption would be the probability of transmission of each symbol times the energy consumption. እንግዲህ ሁሉም እኩል ከሆኑ የመጀመሪያውን ኮንስቴሌሽን ካየናቸው አራቱም ተመሳሳይ ነው። የአራቱም ተመሳሳይ ነው ኢነርጂ ኮንሰምፕሽናቸው 2a ስኩዌር ነው። 2a ስኩዌር እንዲ ካየነው this is one fourth የመጀመሪያው times የኢነርጂ of s1 which is 2a ስኩዌር ሲደመር የሚቀጥለው ፕሮባቢሊቲው አንድ አራተኛ ነው 2a ስኩዌር ያለ ነው አለም ሄደው የሶስተኛው 1 4 then 2a square plus 1 4 2a square and then you will see if you take the summation you will see that the total energy would be 2a square. That's for the first arrangement. Now how about for the second arrangement? We know that two constellation points are at a distance of A1 and the energy consumption of A1 is A square. The other two constellation points are at A2 and the corresponding or associated energy consumption is 3A square. So you have 2 times 3A square plus 2 times A square. You take the summation, you will get 2A square. So what is our conclusion? We have two constellation arrangements. And then we set the minimum distance between any constellation points to be the same so that probability of error would be the same. And if we try to find a constellation setup that consumes the minimum energy, well, we were able to see that both of them would consume the same energy. So ምን ማለት ነው? ሁለቱም አይነት አሬንጅመንቶች አራቱንም በአንድ አምፕሊቲዩድ ላይ ብንደረድራቸው ወይም ሁለት አምፕሊቱድ ሌቭል ወስደንም ብንሰራ በሁለት ኮንስቴሌሽን ፖይንቶች ተቀራራቢ ኮንስቴሌሽን ፖይንቶች መካከል ያለውን ኢነርጂ ፊክስ እስካረግን ድረስ ሁለቱም ተመሳሳይ ኤረር ፐርፎርማንስ እና ተመሳሳይ አቨሬጅ ኢነርጂ ኮንሰምፕሽን ይኖራቸዋል። አቨሬጅ ኢነርጂ ኮንሰምፕሽናቸው ተመሳሳይ ነው። ኦፍኮርስ ዳትስ ፎር ዲ አሰምፕሽን ዳት ዘ ፕሮባቢሊቲ ኦፍ ሲምቦል ትራንስሚሽን ኢዝ ዘ ሴም። ኦኬ፣ ስለዚህ ተመሳሳይ ነው። የትኛውን ምረጡ ከተባለ ፕራክቲካሊ ስፒኪንግ ለውጥ የለም ነው ለኤም ኢዝ ኢኳል ቱ 4 ሶ ዴር ኢዝ ኖ ፎር ዲስ ቱ ፓርቲኩላር ኬዝስ ዴር ቶታል ኢነርጂ ኮንሰምፕሽን ኢዝ ኦልሶ ዘ ሴም ሶ ፎር ኦል ፕራክቲካል ሪዝን ዴር ኢዝ ኖ አድቫንቴጅ ኢን ዩዚንግ ዋን ኦቨር ዘ አዘር ዴር ኢዝ ኖ አድቫንቴጅ in using two amplitude QAM over four phase over four phase QAM. Okay, so what if we increase the constellation points to 8? Okay, what if we increase the constellation points to 8? ስምንት constellation points ቢኖሩ ስምንቱን እንዴት rearrange እናደርጋለን? ስምንት ማለት አሁን በአምፕሊቱድ እና በፌዝ ብናስብ አንድ ጊዜ 8 ሁለት ጊዜ 4 አራት ጊዜ 2
ስምንት ጊዜ አንድ አይደል? አንድ ጊዜ ስምንት፣ ሁለት ጊዜ አራት፣ አራት ጊዜ ሁለት፣ ስምንት ጊዜ አንድ። ያ ማለት ምንድን ነው? አንድ አምፕሊቲዩድ ላይ ስምንት ፌዝ ማድረግ እንችላለን፣ ዊች ኢዝ ኤት ፒኤስኬ ይሆናል። ወይም ሁለት አምፕሊቲዩድ ሌቭል ላይ እያንዳንዱ ላይ አራት አራት ፌዝ ሽፍት መፍጠር እንችላለን። ወይም አራት የተለያየ አምፕሊቲዩድ ፈጥረን እያንዳንዱ ላይ ሁለት ሁለት ማድረግ እንችላለን። ወይም ስምንት የተለያየ አምፕሊቲዩድ ፈጥረን ሁሉም ተመሳሳይ ፌዝ ሊኖራቸው ይችላል። አሁን ከነዚህ ሁሉ አሬንጅመንቶች የትኞቹን እንውሰድ ነው መሰረታዊ ጥያቄው። ቀስ ብላችሁ እዩት። አምፕሊቲዩድ እና ሊኖሩ የሚችሉት ፖሲብል አንድ አምፕሊቲዩድ ላይ ስምንት ፌዝ መደርደር፣ ሁለት አምፕሊቲዩድ ላይ አራት ፌዝ፣ አራት ላይ ሁለት ወይም ስምንት ላይ አንድ ነው። አማራጮቹ እነዚህ ናቸው። አንድ አምፕሊቲዩድ እና ስምንት ፌዝ ማለት this is 8 PSK ነው። basically this is 8 PSK ይሄ ማለት ኦልሬዲ ሰርተነዋል። ይሄ ስምንት ጊዜ አንድ ማለት ስምንት የተለያየ አምፕሊቲዩድ ማለት ከኤነርጂ አንጻር አክሳሪ ነው። አሁን ጥያቄዎቹ በሁለቱ መሀል ነው። ሁለት አምፕሊቲዩድ ሌቭል እና አራት ፌዝ ፐር አምፕሊቲዩድ እና አራት አምፕሊቲዩድ ሌቭል ሁለት ፌዝ የቱን ትመርጣላችሁ? የቱን ትመርጣላችሁ? ምርጫ ልስታችሁ። ገና ነው፣ አሁን እያቀለልን እያመጣን ነው። ሁለት አምፕሊቲዩድ ሌቭል እያንዳንዱ ላይ አራት አራት ፌዝ መፍጠር ይቻላል፣ ወይም ደግሞ አራት የተለያየ አምፕሊቲዩድ ሌቭል ፈጥሮ አራት ፈጥሮ እያንዳንዱ ላይ ሁለት ሁለት ፌዝ ማድረግ ይቻላል። አሁን ከሁለቱ ምረጡ ብል እሳቤያችን ኢነርጂ ነው የሚሆነው። በኢነርጂ እሳቤ ብናስበው የትኛው ብዙ ኮንሱም የሚያደርግ ይመስላችኋል? ዊዛውት ቲንኪንግ ቱ ማች ኢፍ ዩ ሃቭ መልቲፕል አምፕሊቲዩድ ሌቭልስ አንድ ዴን ኢፍ ዩ ትራይ ቱ ዩ ኖ ሜንቴን ዘ ሚኒመም ዲስታንስ ቢትዊን አምፕሊቲዩድ ሌቭልስ then the overall energy consumption would tend to be higher. ስለዚህ አራት አምፕሊቲዩድ ላይ ሁለት ፌዝን አትሞክሩት። ቀስ ብላችሁ ቁጭ በሉና እዩት። አራት አምፕሊቲዩድ ላይ ሁለት ፌዝ አሬንጅ ለማድረግ ብትሞክሩ ኢነርጂ ኮንሰምፕሽን እያደገ ነው የሚመጣው። ሶ የሚቀጥለው ኦፕሽን ምንድን ነው የሚሆነው? ኦር ብዙ ጊዜ ያለው የተሻለው የሚሆነው ሁለት አምፕሊቲዩድ ላይ አራቱን ለመደርደር መሞከር ነው። ኦኬ ነው። እዛ ውስጥ ደግሞ አሁን ሁለት አምፕሊቲዩድ ሌቭል ኖሮ አራት እንስራ ብለን ብንል አጌን ዊ ዊል ሃቭ መልቲፕል ኦፕሽንስ አትሊስት ፎር ዘ ሴክ ኦፍ ዲስ ክላስ ዴር አር ፎር ዲፍረንት ኮንስቴሌሽን አሬንጅመንትስ ዩ ሃቭ አ ኮንስቴሌሽን አሬንጅመንት ኢን ኤ ዌር ባይ ዩ ሃቭ ቱ አምፕሊቲዩድ ሌቭልስ ኤንድ ፎር ፌዝስ ፐር ሌቭል። ሁለተኛውም ያው ነው። ሶስተኛውም ያው ነው። አራተኛውም ያው ነው። ልዩነቱ አሁን እዛው ውስጥ ኮንስቴሌሽኑ እንዴት ሪአሬንጅ ሊደረግ ይችላል ነው። ኦኬ ሶ እዚህ ውስጥ ገብተን ማለት ነው። ኦኬ ሶ ዴር አር ፎር ዲፍረንት ኮንስቴሌሽንስ ኢች ኦፍ ዘም ሃቭ ቱ አምፕሊቲዩድ ሌቭልስ ኤንድ ናው ኢፍ ዊ ሴት ምረጡ ከተባለ ምንድን ነው ማድረግ የምንችለው? ተመሳሳይ ኤረር ለተመሳሳይ ኤረር ፐርፎርማንስ ያነሰ ኢነርጂ የሚሰጠን ኮንሱም የሚያደርገው የትኛው ነው? ተመሳሳይ ኤረር ማለት ደ ሚኒመም ዲስተንስ ቢትዊን ኤኒ ኮንስቴሌሽን አሬንጅመንት ሹድ ቢ ቱ። ቅድም ቱ ኤ ብለን ነበር የሰራ ነው። ኖርማላይዝ እናደርገው ቱ ብለን ብንነሳ ኦኬ ለምሳሌ ይሄ ምን ማለት ነው? በሁለቱ መካከል ያለው ሁለት መሆን ካለበት this would be one this would be one so ይሄ የዚህኛው ኤነርጂ square root of 2 ይሆናል። just work it out በሁለቱ መካከል ያለው distance ስንት ነው? ሁለት መሆን ካለበት
ಹೇ ಅಂದು ನೋ ಸೋ ಹೇ ಸೋಸ್ತನ ಓಕೆ ಸೋ ದಿಸ್ ಇಸ್ ಟ್ರೂ እንግዲህ ጂኦሜትሪውን ስሩት ከዚህ እስከዚህ ያለውን ኢነርጂ የእያንዳንዱን ፈልጉት ጂኦሜትሪውን ፈልጉት እዚህ ጋር የተቀመጡ ነገሮች አሉ አሁን እዛ ጂኦሜትሪ ውስጥ ገብቼ ዲስከስ ማድረግ አልፈልግም ለማንኛውም እሳቤው ምንድን ነው ለሚኒመም ዲስተንስ ቢትዊን ኤኒ ቱ ፖይንትስ ሁለት እንዲሆን እነኝ ኮኦርዲኔት ማን ነው የእያንዳንዱ ኢነርጂ ምን ያህል መሆን አለበት የሚለው የተለያየ ጂኦሜትሪ ነው ጂኦሜትሪውን ስሩት That would be an exercise for you. Now, how much would be the total energy being consumed? Okay, of the four different arrangements, which one do you think will consume more energy? Now, once again, if we assume that each signal points are equiprobable, if we assume that the probability with which each symbols are transmitted is the same. እንግዲህ ያው የማግለያ አሰምሽን ነው አይደለ? ከዚህን ዝለል ካለን የእያንዳንዱን ሲምቦል የሚላክበትን ፕሮባቢሊቲ እንወቅ ብለን ካለን ጥናት ይፈልጋል። ሶርሱን ቁጭ ብለን የሚላኩትን ሲምቦሎች ለረዥም ጊዜ እያጠናን እያንዳንዱን ሲምቦል የመላክ ፕሮባቢሊቲ ማወቅ ይጠይቃል። ይሄ እንግዲህ ሶርሱ ላይ ኮንትሮል ካለን ሶርሱን ማጥናት የምንችል ከሆነ በጣም በተሻለ መንገድ ፕሮባቢሊቲውን አጥንቶ መሄድ ይቻላል። ካልተቻለ at least the first degree assumption or a first degree approximation would be to assume that all constellation points are equiprobable. ምን ማለት ነው? The probability with which each symbol is transmitted is the same. ብለን እንነሳ። Okay? ከምንም ያለን ይሄ ነው። So, እሱ ከሆነ አሁን ለእያንዳንዱ የconstellation arrangement, you compute the energy and these are the results that you get. For the constellation arrangements in figure A and figure C, the average energy consumption is 6A², if you express it in dB, it would be 7.78 dB. For the constellation arrangement in B, the average energy would be 6.83A², logarithmic scale like I know, 8.34 dB. And for the one in D, the total energy would be 4.7 times A² and in logarithmic scale in is 6.75. okay, so ዲቴሎቹን ታዋቸው እንደፈለገ ይሁን። አሁን እዚህ ሶስቱ ውጤቶች ላይ ተመልከቱ። ለኤና ለሲ የሚያስፈልገው አማካኝ ኢነርጂ 7.78 ዲቪ ነው። ለቢ የሚያስፈልገው 8.34 ዲቪ ነው። ለዲ የሚያስፈልገው 6.75 ነው። ከነኚህ የትኛው ኮንስቴሌሽን አሬንጅመንትን ትወስዳላችሁ ብዬ ብል what will be your answer? Just put me A, B, C, D የሚለውን chat room ላይ እስቲ አስቀምጡልኝ። ኦኬ ማን የመጀመሪያው ሰው? ኦኬ ሄኖክ፣ ሴዲ፣ ቅድስት፣ ቤተልሔም፣ ሰኢድ ኦኬ በዲ ያለቀ። እሺ ሌላ የተለየ መልስ ያለው አለ? ታንክ ዩ። እሺ አትሊስት አብረንን ማለት ነው። ኦብቪየስሊ ለምንድን ነው ከተባለ ለተመሳሳይ ኤረር ፐርፎርማንስ አነስተኛ ኤነርጂ ኮንሱም የሚያደርገው አሬንጅመንት ዲ ስለሆነ ነው ነው። ኢፍ ዊ ፈርደር ኢንቨስቲጌት አይ ሚን ኢፍ ዊ ሉክ ኢንቱ ዘ ኤነርጂ ዲስክሪፐንሲ ቢትዊን ዲስ ቱ ለምሳሌ instead of D, if we go for B, if you take the difference between the two, there is about 1.5 dB, right? Or in other words, the constellation in D consumes about 1.5 dB extra energy as compared to D in the malatino, right? And then if we look into the difference between these two, it's approximately 1 dB. In other words, the constellation arrangements in A and C consume 1 dB extra energy as compared
to D minor. And if you see the difference between the two, I guess it would be about 0.9 or so. Okay, so that the constellation in B would consume about 1 dB extra energy as compared to the constellation arrangements in A and C. D malet for that matter here. Okay, D malet for that matter here. No. Ashi, selezahun, one no minimum point mindeno. Or key point mindeno. አሁን ፈልስ አምፕሊቱድ ላይ በሆነ ቦታ ላይ መደርደር ነው። ኳም ከሆነ ሁሉንም አንድ አምፕሊቱድ ላይ መደርደር ነው። ክሎዝድ ፎርም ኤክስፕሬሽንስ ሪላቲቭሊ በቀላሉ ይገኛሉ። ወደ ኳም ስንመጣ ግን ሞጁሌሽን ኦርደሩን ፊክስ ካደረግን በኋላ ያንን ሞጁሌሽን ኦርደር የሚያሟሉ ምን አይነት የኮንስትሌሽን አሬንጅመንቶች አሉ ብለን ካልን በጣም በርካታ አሬንጅመንቶች ይኖራሉ። አሁን ይሄ ለስምንት ነው። 16 ብዬ ብላችሁ ስንት አሬንጅመንት ይኖራል? 32 64 128 እያላችሁ ብትሄዱ በጣም በርካታ የሆነ አሬንጅመንቶች ይኖራሉ። ኦፍኮርስ አሁን ኦፕቲማል የሆኑት አሬንጅመንት የትኞቹ ናቸው የሚለው በሲሙሌሽን እና ኤግዞስቲቭ በሆነ ጥናቶች ይገኛሉ። ኦኬ ሶ ይህንን ነገር ያዙት። ሞጁሌሽን ኦርደሩ እያደገ አሁን ሲመጣ ኳም ላይ በጣም በርካታ አይነት ፖሲብል አሬንጅመንት ይኖራሉ ኮንስቴሌሽኖቹ። እነኛን ለተመሳሳይ ኤረር አነስተኛ ኢነርጂ ኮንሱም የሚያደርጉ ኮንስቴሌሽን አሬንጅመንቶች የትኞቹ ናቸው የሚለው ነገር ኢንቴንሲቭ ወይም ኤግዞስቲቭ የሆነ ሰርች ይፈልጋል። Okay, we have to look into all possible values. Probably the source statistics in the corner here, the yandandu constellation point generating with the regular frame, the yandandu symbol generating with the regular button probability in the corner of the time level let us have to clean over each other. Lemani no. We subsidy you want in the new meta. But Amber Katam Maratuch in the Mino, and then we subsidy you want in the new metana. As soon as it. አይ ገስ እንዲሁ በቀላሉ አናገኛቸውም። ፔፐርም ላይ መጽሐፍም ላይ ኦፕቲማል የሆነ ኮንስቴሌሽን አሬንጅመንት የትኛው ነው የሚለውን ብዙ ጊዜ እንዲሁ በቀላሉ አያስቀምጡትም። ይሄ ኤግዞስቲቭ ሰርች የሚፈልግ ነገር ነው። ፕሮባብሊ በፓተንት በመሳሰሉት ነገሮች ውስጥ ውድ ይሆናል። ኦኬ ሶ አሁን አንዱ ትልቁ መልእክት ኢን ዘ ኬዝ ኦፍ ኳም ፎር ጊቨን ሞጁሌሽን ኦርደር ኤንድ ፎር ዘ ሴም ኤረር ፐርፎርማንስ there are different ways of rearranging the constellations. Constellation rearrange ማድረግ ማለት እያንዳንዱን ፖይንት ፌዝ እና አምፕሊቱድ መወሰን ማለት ነው። በተለያየ መንገድ መወሰን ይችላል። So we have to find an optimal, okay, of the given options, we have to find an optimal arrangement that would give for the same probability of error and then minimal energy. ይሄንን ሰሩት። ሶ ከዚህ በላይ ያደገ ሲመጣ ኦኬ ከዚህ በላይ ያደገ ሲመጣ ሊያስቸግር እንደሚችል እንድትወስዱ ታሳቢ ለማድረግ ነው። ኦኬ አይ ቲንክ ዩ ካን ሪድ ዲስ ፓርትስ ኦን ዩር ኦውን ናው ፕሮባብሊ the part that may or again for the case of qualm yonu detailochin zeli yallo mathematical approximations are mathematical approximations when mathematical approximations that would give or that tries to approximate probability of expression. So for in the case of MRA QAM, okay, so in the case of MRA QAM, probability of symbol error, I mean one way of approximating probability of symbol error
is via these mathematical expressions. Derivation evolved, no, high SNR approximation, no, whatever, whatever. እኛ የምንፈልገው ግን ምንድን ነው? ኦኬ ባለፈው ያልናቸውን ፋክቶች ነው again conclude የምናደርገው. We see that probability of error is somehow dictated by the Q function. እንግዲህ Q function ባለፈው እንዳልነው log log scale ላይ ሄደን ስናስበው Q of x versus x ብናይ እንዲህ smoothly እየቀነሰ የሚወርድ functional. Okay, so and fact we see that the probability of error is dictated by the Q function, so that's somehow informative. The other facts that we see here is of course probability of error is a function of the modulation order m anticipate naragallenu because energy zan jember modulation order iyadege bimata error endemiyadeg nakallen lemin constellation point which itagagalu. Of course the error is also a function of the signal to noise ratio or the E not. Okay, the error is a function of the relative strengths of the signal as compared to the noise. ባለፈው I think it was sana ያልኩት መስሎኛል አሁን ኮሙኒኬሽን ሲስተም ውስጥ SNR ማለት በጣም ፓወርፉል የሆነ ሜትሪክስ ነው ሲግናል ቱ ኖይዝ ሬሾ የሲግናላችን ከኖይዝ አንጻር ያለው ጥንካሬ ማለት ነው ብዙ ነገር ይናገራል SNR ኤረር ሬትን ይወስናል SNR ትልቅ ሲሆን ኤረር ያንሳል SNR ኤረርን ከወሰነ ኤረር ደግሞ ሰርቪስ ታይፕን ይወስናል የድምጽ አገልግሎት የምስል አገልግሎት የዳታ አገልግሎት እናገኝ ብለን ካልን አገልግሎቶቹ ሪኳየር የሚያደርጉት ኤረር ሬት አለ ያንን ኤረር ሬት ለማሟላት የሚያስፈልግ የተወሰነ SNR አለ ስለዚህ በጣም as simple and as compact as it may look SNR is a very powerful expression that expresses many things ምክንያቱም ብዙ ነገር SNR ላይ ያጠነጠነ ነው። እንደውም ትንሽ ሰፋ ያደርጉትና SNR-ን SINR ተብሎ ሲግናል ቱ ኖይዝ ፕላስ ኢንተርፌረንስ ሬሾ SINR or SNR ይሄ ብዙ ነገር ይናገራል። SNR ሰርቪስ ኳሊቲን ይናገራል። SNR የትኛውን ሞዱሌሽን ታይፕ መጠቀም እንዳለብን፣ የትኛውን ሞዱሌሽን ኦርደር መጠቀም እንዳለብን ብዙ ነገር እዛ ውስጥ ይናገራል ኦኬ ብዙ ነገር እዛ ውስጥ ይናገራልና ፓወርፉል ነው አሲያላችሁ ተመልከቱ ሶ ካሚንግ ባክ ቱ ዘ ክላስ again for the other modulation schemes probability of symbol error rate is a function of modulation order as well as the SNR exact relationship የተለያየ ነው ከሞዱሌሽን ወደ ሞዱሌሽን ይለያያል ከሌሎቹ ጋር ግን የጋራ የሆነው ነገር ይሄን ነው የሚመስለው okay this is again in a log log scale this is a probability of symbol error rate versus energy per bit or the signal to noise ratio so on the x axis you have the signal to noise ratio on the y axis SNR ሁለቱም log log scale ላይ ናቸው ይሄን አስተውሉ okay log log scale ላይ ናቸው so these are the curves that you see okay these are the curves that you see so the first curve is for the case that the modulation order is 4 the second one is for the case that the modulation order is 16 and the third one is for the case that the modulation order is 64 okay is 64 so what do we note or what do we really observe or what are our key observations ነማናቸው
Observation of church in England. Okay, so the general fact is, as the sinner increases, then the probability of error decreases. That you can see. እያንዳንዱ ከርቭ ላይ መጠን ብንመለከት ወደ ታች ነው የሚወርደው። የሚወርደው የሲግናሉ እያደገ ሲመጣ ሲግናላችን ከኖይዝ አንጻር ስንመለከተው እድገት ሲያሳይ ወይም ትልቅ ከሆነ ኤረርም አብሮ እየወረደ ነው ይለናል። ይሄ ጀነራል የሆነ ኦብዘርቬሽን ኢሪስፔክቲቭ ኦፍ ደ ሞጁሌሽን ታይፕ ኢሪስፔክቲቭ ኦፍ ደ ሞጁሌሽን ኦርደር One general fact that we know or we observe is that as the signal gets stronger and stronger than the noise, then probability of error gets lower. ምን ማለት ነው? ሲግናል ቱ ኖይዝ ሬሾ ሲያደግ ማለት ኮንስቴሌሽን ፖይንቶቹ በሲግናል መጨመር ምክንያት ወይ ተራርቀዋል ወይ እነኚህን ኮንስትሌሽን ፖይንቶች ሊበጠብጥ የነበረው ኖይስ ትንሽ ስለሆነ ሊበጠብጣቸው አይችልም ነው። ኦኬ፣ አሁን ሲግናል ውስጥ ሁለት አንድ ነገር አይደለም። ኦኬ፣ ባለፈው ስል ነበረ ሲግናል ብቻውን ጫጫታ የበዛበት ቦታ ላይ እኛ ምንም ብንጮህ የመደመጥ ወይ የመሰማት እድላችን ትንሽ፣ ምንም ጫጫታ የሌለበት ቦታ ላይ ደግሞ በጣም በትንሹ ተናግረንም እንሰማለን። ሶ የእኛን የመሰማት እድል የሚወስነው የእኛ ፓወር ብቻ አይደለም፣ ከኢንቫይሮንመንቱ ላይ ያለው ኖይዝ ነው። ወይም የእኛ የተጠቀምንበት ፓወር ከኖይዝ ፓወር አንጻር ሲታይ ያለው ጥንካሬ ነው ማተር የሚያደርገው። ኦኬ ሶ ሲግናል ቱ ኖይዝ ሬሾ ውስጥ እሱ ነው ያለው። ሲግናል ብቻን ማየት ዋጋ የለውም፣ ኖይዙን ብቻ ማየትም ዋጋ የለውም። ሲግናሉ ከኖይዞ አንጻር ሲታይ ያለው ጥንካሬ ነው ማተር የሚያደርገው ነው። ለዛ ነው ሴናር የሚባለው። ኦኬ ኮሚኒኬሽን ሲስተም አለ። ኮሚኒኬሽን ሲስተም ውስጥ ኖይዝ አለ። ኮሚኒኬሽን ሲስተም ውስጥ ኢንተርፌረንስ አለ። ኮሚኒኬሽን ሲስተም ውስጥ ለኮሚኒኬሽን የምንጠቀምበት ኢነርጂ አለ። ሁልጊዜ የምንጠቀምበት ኢነርጂ ከኖይዝ እና ከኢንተርፌረንስ አንጻር ምን ያህል ነው ብሎ ማሰብ ነው እንጂ ይሄ ዩኒላተራል የሆነ ቲንኪንግ ወይ ሲግናል ማየት ወይ ኖይዙን ብቻ ማየት ጥቅም የለውም። አንድ ላይ ሁለቱንም አካቶ ሲታይ ነው። ለዛ ነው ኤስኤንአር ፓወርፉል የሆነ ነገር ነው፣ ኢንፎርማቲቭ የሆነ ነገር ነው ያልኩት ደጋግሜ። ለዚህ ነው ኦኬ ሶ ዋን ኪ ኦብዘርቬሽን ኢዝ ዳት as the SNR increases, probability of error increases. ከዚህ ውጭ እንደነዚህ አይነት ከርቦች ላይ ኮንክሉድ የምናደርጋቸው ነገሮች እነዚህ ብቻ ናቸው? አብሶሉትሊ አይደሉም። ስንት ነው? አይ ቲንክ ትንሽ አንድ 10 ደቂቃ ብሬክ እንውሰድ እና እስካሁን የተማርናቸውን ነገሮች ሶሪ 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 ከብሬኩ በፊት አንድ ሁለት ስላይድ እኒና ከዛ ወደ ዋናው እንቀጥላለን። ለምሳሌ አሁን አወዳድሩ ከተባለ የተለያዩ ሁለት ወይም ከዛ በላይ ሞጁሌሽን ስኪሞች ሊሰጡን ይችላል። ከነኚህ ሞጁሌሽን ስኪሞች ውስጥ የተሻለውን ሞጁሌሽን ስኪም ነው ምረጡ ይባላል። እሱ ብቻ አይደለም። አንድ ሞጁሌሽን ስኪም ውስጥ ደግሞ ሞጁሌሽን ኦርደሮች አሉ። ለምሳሌ ፒኤስኬ ካለን ባይነሪ ቢፒኤስኬ ያለ፣ ኪውፒኤስኬ ያለ፣ ኤት ፒኤስኬ፣ ሲክስቲን ፒኤስኬ ያለ እያደገ ይመጣል። ወይም ደግሞ ከፒኤስኬ ወደ ኳም ልንሄድ እንችላለን። አሁን የተለያዩ ሞጁሌሽን ስኪሞችን አወዳድሩ ተብለን ብንባል እንዴት ነው የምናወዳድረው ነው። አንዱ ውድድር ከነኚህ ከከርቦቹ ተነስተን ማወዳደር እንችላለን። በኋላ በዝርዝር እናየዋለን ከብሬክ በኋላ። ግን አትሊስት እንደው ቀለል ባለ መንገድ አሁን ኳምና ፒኤስኬን ኤም ፒኤስኬን እና
ኤሙካምን አወዳድሩ ተብሎ ቢባል ከፎርሙላዎቹ ተነስተን ማወዳደር ይቻላል ወይ ነው። ናው ኢፍ ዊ ትራይ ቱ ኮምፔር ፐርፎርማንስ ኦፍ ኤሙካም ዊዝ ዳት ኦፍ ኤምፒኤስኬ or if we try to compare QAM and PSK for a given constellation, and sorry, yeah, for a given modulation order M, last week Yayeno Lai, a large SNR approximation for an MRA PSK in Imeslal. እዚህ ጋር ደግሞ ካየነው ላይ ለኤምአርኤ ኳም ይሄንን ይመስላል። እንዴት እናወዳደር ነው? አሁን አንዱ የማወዳደሪያ መንገድ ኦኬ፣ አንዱ የማወዳደሪያ መንገድ የሚሆነው what if we take the ratio of the error rate of the two ኦኬ probability of error for the case of QAM divided by probability of error for the case of PSK ብናወዳድር ከሁለቱ ለምሳሌ ይሄ ሬሾ ከአንድ በላይ ከሆነ ምንድነው ይሄ ሬሾ ከአንድ በላይ ከሆነ የትኛው ይሻላል ብለን ነው የምንነሳው። ይሄ ሬሾ ከአንድ በላይ ሊሆን የሚችለው ኢፍ ዘ ኒውሜሬተር ኢዝ ስሞል። ሁለቱም በነገራችን ላይ ኤረር ማለት ባውንዱ ከዜሮ እስከ አንድ ነው። ሶ የሆነ ሳም ፍራክሽኖች ናቸው። ይሄ ከአንድ በላይ የሚሆነው ኒውሜሬተሩ ከዲኖሚኔተሩ ያነሰ ነው። በሌላ አነጋገር ፕሮባቢሊቲ ኦፍ ኤረር ፎር ፒኤስኬ ኢዝ ስሞለር ዳን ፕሮባቢሊቲ ኦፍ ኤረር ፎር ኳም ማለት ነው። ሶ ይሄ ከሆነ ዩ ጎ ፎር ፒኤስኬ ኢፍ ደ ፕሮባቢሊቲ ኦፍ ኤረር ኢዝ ስሞለር ዳን ዋን ከአንድ ሊያንስ የሚችለው ፕሮባቢሊቲ ኦፍ ኤረር ፎር ኳም ኢዝ ግሬተር ዳን ፕሮባቢሊቲ ኦፍ አገላበጥኩት እንግዲህ አሁን አግዙኝ። ኢፍ ዘ ሬሾ ኢዝ ግሬተር ዳን ዋን ምን ማለት ነው? ፕሮባቢሊቲ ኦፍ ኤረር ፎር ፒኤስኬ ኢዝ ግሬተር ዳን ፕሮባቢሊቲ ኦፍ እንደዚህ ነው መሰለኝ። አገላብጫዋለሁ። ከአንድ በላይ ከሆነ የታችኛው ይበልጣል ማለት ነው፣ የፒኤስኬ ይበልጣል ማለት ነው። ሶ ያ ከሆነ ኳም ይሻላል ነው በኤረር ሳቢ ስለሆነ። ከአንድ በታች ከሆነ የላይኛው ይበልጣል ነው፣ ኳም ይበልጣል ነው። ኤረሩ ከበለጠ ምረጡ ከተባለ ያነሰ ኤረር ያለውን ነው ፒኤስኬ ነው። ለማንኛውም በዚህ ስሌት ሁለቱም በኪው ፋንክሽን ነው ዲክቴትድ የሚሆኑት ብለን ካለን ኪው ፋንክሽኑን ገንጥለን ብናወጣው እና እነኚህ አርጊመንቶቹን ሬሾ ብንወስድ ይህንን ይመስላል ነው። ኦኬ ሶ አር is just the ratio of argument ሁለቱም ኪው ፋንክሽን ስለሆነ እሱን ገነጠል አወጣንን የሁለቱን ሬሾ ወሰድን። አሁን ይሄ በኤረር ነው። በአርጊመንቱ ስናወስ አሁን ኪው ፋንክሽን ኤክስ በጣም እያደገ በመጣ ቁጥር ኪው እያነሰ ሶሪ ኪው ኦፍ ኤክስ እያነሰ ነው የሚመጣው ብለን ነበር አይደለ? እሱንም ታሳቢ አድርጉትና ለማንኛውም ዲ ሲምፕል ሬሾ ውስጥ አሁን ኤስኤንአር ይጠፋል ምናምን ይጠፋና ሞጁሌሽን ኦርደሩ ብቻ ይቀራል። ናው ኢፍ ዊ ታቡሌት አር ቨርሰስ ዲ ሞጁሌሽን ኦርደር ኤም ዲስ ኢዝ ዋት ዊ ጌት ፎር ሞጁሌሽን ኦርደር 4 8 አይ ሚን ዲስ ኢዝ ኤ ዲክሪዚንግ ኦርደር ኦፍ ሞጁሌሽን ኤንድ ዲስ ኢዝ ዲ ቫልዩ ኦፍ አር ኦኬ ናው ብታወዳድሩት ምን ማለት ነው? አት ሞጁሌሽን ኦርደር ኦፍ 4 ደ ሬሾ ኢዝ 1 ያ ማለት ሁለቱም ተመሳሳይ ኤረር ፐርፎርማንስ ነው ያላቸው ነው።
ਇਹ ਮੋਡੂਲੇਸ਼ਨ ਆਰਡਰ ਇਹ ਦੇ ਸੀਮਿਤਾ ਇਹ ਰੇਸ਼ੋ ਕਾ ਅੰਡ ਵਾਲਾ ਹੀ ਹੋਣਾ ਇਹ ਰੇਸ਼ੋ ਕਾ ਅੰਡ ਵਾਲਾ ਹੋਣਾ ਮਾਲਤ ਕਵਾਮ የተሻለ ነው እንደማለት ነው። ኦኬ ሶ አሁን በኋላ ሰማራይዝ አድርገን ቴብል ላይ እናመጣዋለን። ይሄ ቫልዩ እያደገ ከአንድ በላይ ሆነ ማለት ኢንዲኬት የሚያደርገው ኳም ኢዝ ቤተር ዳን ፒኤስኬ ነው። ኦኬ ኳም ኢዝ ቤተር ዳን ፒኤስኬ በምን ያህል እየተሻለ ነው የሚመጣው ብለን ካለን ሞጁሌሽን ኦርደሩ በጣም እያደገ ሲመጣ ኳም በጣም እየተሻለ ነው የሚመጣው። ሶ ጀነራላይዝድ ኮንክሉዥን ኢዝ ኢፍ ዩ ኮምፔር ኤም ኳም ዊዝ ዛት ኦፍ ኤም ፒ ኤስ ኬ ደን ኤም ዌል ቦዝ ኦፍ ደም ዊል ሃቭ ደ ሴም ፐርፎርማንስ አት ኤም ኢዝ ኢኳል ቱ ፎር however, as we increase m beyond 4, then QAM would become more efficient as compared to QPSK. በኋላ ላይ ቴብል ላይ አምጥተን እናያቸዋለን። አሁን ያሉ ስታንዳርዶች የትኛውን የሞዱሌሽን አይነት ነው የሚጠቀሙት የሚለውን ስናይ ትሬስ ስታደርጉት ኳም ነው የሚመጣው እና ዋናው ምክንያቱ ለዛ ነው። ኦኬ አይ ቲንክ ሌትስ ሃቭ ኤ ብሬክ። አሁን በእኔ ሰዓት አቆጣጠር ከ35 ይላል 15 ደቂቃ ብናል ከ50 ይሆናል። እዚህ ከ50 ላይ እንገናኝ። ፕሊስ አትጥፉ፣ ሁላችሁም ነው ተመልሳችሁ።
Probably something that I should have stated here. Alla Chorella. Asti confirmarlo in chat room, alla Chorella. Thank you that you are back. Probably something that I should have stated, or something that I should have said is, okay, when we look into performance curves of such types, what are the things that we actually note? Well, we actually note that the x-axis is the SNR. Okay, of course, SNR indicates the amount of energy required. Okay, it indicates the energy required for a given. Well, SNR indicates the energy required. Now, irrespective of the service type and irrespective of the spectral utilization, well, energy on a higher SNR indicates a higher energy requirement. So what does a higher energy requirement would mean from energy efficiency perspective? ያነሰ ነው አይደለ? ምን ለማለት ነው? ትልቅ የሴናር ያስፈልጋል ከተባለ ሲግናላችን ከኖይዛችን አንጻር ማደግ አለበት ነው። ኦፍ ኮርስ ኢፍ ዌር ላኪ ወይም በጣም ኬርፉሊ ዲዛይን የሆነ ሲስተም ከሆነ ኖይዙ በማነሱ ምክንያት የሴናሩ ሊያደግ ይችላል። ኖይዙ በማሳነሳችን ምክንያት የሴናሩ ሊያደግ ይችላል። በአጠቃላይ ግን የሴናሩን እናሳድግ ተብሎ ከተባለ የሲግናል ኢነርጂያችን እያደገ ነው የሚመጣው ማለት ነው። ኦኬ ብዙ ኢነርጂ መጠቀም አለብን እንደማለት ነው። ኦኬ እንደማለት ነው። ሶ ኤግዛክትሊ ባይሆንም ከኢነርጂ ኤፊሽንሲ ጋር የሲኤንአር መጨመር ማለት ከኢነርጂ ኤፊሽንሲ ጋር መጨመር ነው ይያያዛል። አሁን እንግዲህ አይ ሹድ ቢ ቨሪ ኬርፉል ላይክ ኢነርጂ ዝም ብለን እየጨመርን ከሆነ ኮሚኒኬሽን ሲስተሙን እያሰብን ያለ ነው። ኢነርጂ በመጨመር የሴናርን ማሳደግ ከሆነ የኢነርጂ አጠቃቀማችን እየወረደ ነው የሚመጣው። ከኤፊሽንሲ ፐርስፔክቲቭ ኢነርጂያችን እየወረደ ነው። ወይ ኢነርጂያችንን ሳንጨምር የሴናሩን የምንጨምርባቸው ሌሎች ቴክኒኮች ይኖራሉ፣ የዲዛይን ቴክኒክስ። እነሱ ላይ ከመጣን ኢነርጂ ኤፊሽንሲ ጨመረ ነው እና I have to be really very careful. ግን ይህን ኮንቴክስት ከወሰዳችሁልኝ ኤስኤንአር አደገ ማለት ኢነርጂ ኤፊሽንሲ ወደቀ ማለት ነው ብዬ ልነሳ እችላለሁ። ኤስኤንአር ሲያድግ ኢነርጂ ኤፊሽንሲ አሁን እሳቤ በምንድን ነው? ኤስኤንአር ያደገው የሲግናሉን ኢነርጂ በመጨመር ነው በማሳደግ ነው ኤስኤንአሩን ያሳደግኩት ብዬ ካልኩ ከኢነርጂ አጠቃቀም አንጻር ደካማ የሆንኩ ነው፣ እየቀነሰ ነው የሚመጣው። ስለዚህ ኤስኤንአር አደገ ማለት ጥቅሙ ይገባኛል፣ ኤረር ይቀንሳል ምናምን። ከኢነርጂ ግን ካለኝ ከተቀመጠው ኢነርጂ እያወጣን እየተጠቀምንበት ስለሚሆን
የኢነርጂ አጠቃቀማችን የኢነርጂ ኤፊሽንሲያችን ኮምፕሮማይዝ ሊሆን ይችላል፣ ሌስ ኤፊሽንት ሊሆን ይችላል ነው በዚህኛው ፐርስፔክቲቭ። አይ ኢነርጂን ሳንጨምር በሆኑ ዘዴዎች ኤስኤንአርን አሳድጋለሁ ብሎ ካለ እሱ የኤፊሽንሲ ማደግን ነው። ለማንኛውም በእኛ ዲስከሽን ኤስኤንአር ማደግ ኤስኤንአሩ ያደገ ሲመጣ ኢነርጂ ኤፊሽንሲ ጥያቄ እንዳለ እዩት። ስለዚህ ኤክስ አክሲስ ላይ ሌት ሚ ዩዝ አ ዲፍረንት ከለር ሂር ሶ ዲስ ኢዝ ሰምሃው ሪሌትድ ቱ ኢነርጂ ኤፊሽንሲ ራይት። ኤስኤንአር ከኢነርጂ ኤፊሽንሲ ጋር ሪሌትድ ነው ወይም ቆይ በጣም በጣም ፎርማል እና በጣም ጨዋ መሆን ከፈለኩ ኤስኤንአር ኢሰምሃው ሪሌትድ ቱ ኢነርጂ ኤፊሽንሲ ሶ ይህንን ያዙት። ይሄ አንድ ትልቅ ፋክት ነው። ሶ እዚህ ላይ ሆነን ስናይ ኤስኤንአር ጨመረ ብለን ስንል ከኢነርጂ ኤፊሽንሲ ከኢነርጂ አጠቃቀም አንጻር የሆነ ነገር እያለን ነው። አንድ ሁለተኛ አሎንግ ደ ዋይ አክሲስ ሆነን ፕሮባቢሊቲ ኦፍ ኤረር ወረደ ቀነሰ ምናምን ብለን ስንል ፕሮባቢሊቲ ኦፍ ኤረር ኢዝ ሰምሃው ሪሌትድ ቱ ኳሊቲ ኦፍ ሰርቪስ። ኦኬ ሶ እዚህ አክሲስ ላይ ሆነን ስንመለከት አሎንግ ደ ዋይ አክሲስ ላይ ሆነን ስንመለከት የኳሊቲ ኦፍ ሰርቪስ ጥያቄ አለ። ኤረር ሬት እየወረደ መጣ ማለት ኤረራችን ትንሽ ሲሆን ለምን ሶ ያንን ሞጁሌሽን ለምን አገልግሎት እንጠቀምበት የሚል ጥያቄ መጣ። ለምሳሌ ቴን ሬስ ቱ ማይነስ ስሪ አካባቢ ሲደርስ ለድምፅ ሊሆን ይችላል። አይ ከዛ በታች ማረጋገጥ የምንችል ከሆነ ለዳታ አገልግሎት ሊሆን ይችላል። ከዛ በታች ማረጋገጥ የምንችል ከሆነ የመልቲሚዲያ አገልግሎት ሊሆን ይችላል። ስለዚህ ይሄ ኤረር ሬት የሚለውን አሁን አንድ ስቴፕ ሂዱና ወደ ሰርቪስ ኳሊቲ ወደሚለው ወስዳችሁ ማፕ አድርጉት። ሶ ሰምሃው ኤረር ኢዝ ሪሌትድ ቱ ሰርቪስ ታይፕ። ሶ ዌንኤቨር ዩ ኖ ዌን ዊ ሉክ ኢንቱ ነምበርስ አሎንግ ዘ ዋይ አክሲስ ዌል ዲዝ ነምበርስ አር ኤረር ሬት ነምበርስ በት ዲዝ ኤረር ሬት ነምበርስ አር ሰምሃው ሪሌትድ ዊዝ the service quality. When we look into numbers along the x-axis, they are SNR values, but these SNR values are somehow related with how efficient we are in terms of energy. Now the third perspective is as you see across this curve, and this is a tension in the well, we see that here the modulation order is 4, here the modulation order is 16, here the modulation order is 64. Along this line, we see that the modulation order is increasing. What does an increase in modulation order would mean? Or in general, in general, we know that the modulation order is somehow related to the spectral efficiency, right? እንግዲህ አሁን ትልቁ ነገር ይሄ ነው። ሞጁሌሽን ኦርደር ማለት ከምን ጋር የተያያዘ ነገር ነው? ሞጁሌሽን ኦርደር ከስፔክትረም አጠቃቀም ጋር የተያያዘ ነው። አሁን ወደኋላ እንመለስ። ሞጁሌሽን ኦርደር እያደገ መጣ ማለት እያንዳንዱ ኮንስትሌሽን ፖይንት ሪፕሬዘንት የሚያደርገው የሚወክለው ቢቶች እያደገ ነው ነው ሶ ባለፈው ምን ስንል ነበር? ሞጁሌሽን ኦርደር ሲያድግ ኮንስትሌሽን ፖይንቶቹ ሪፕሬዘንት የሚያደርጉት ቢቶች ብዛት እያደገ ስለሆነ ይመጣው በዳታ ሬት እሳቤ ካየ ነው ዳታ ሬታችን ይጨምራል። ብዙ ቢቶችን ባጠረ ጊዜ ውስጥ መላክ እንችላለን። አንድ ያ ማለት ምን ማለት ነው? እሱ ብቻ ሳይሆን ባጠረ ጊዜ መላክ ብቻ ሳይሆን በተሰጠን ባንድዊድዝ ውስጥም ብዙ ቢቶችን ለመላክ እንችላለን ነው። ስለዚህ ሞጁሌሽን ኦርደር አደገ ማለት የስፔክትረም አጠቃቀማችን ተሻሻለ ማለት ነው።
You know, instead of sending, say, 1 bit per symbol as in BPSK, if we send 2 bits per symbol as in QPSK, or if we send 3 bits per symbol as in 8PSK, so what does it mean? If we utilize the same bandwidth to send a given symbol, however, if a given symbol represents multiple bit, so in principle, as we go from lower to higher modulation order, we are efficiently utilizing our bandwidth, right? As you go from lower modulation order to a higher modulation order, you are sending more bits using a given symbol, or a given symbol would represent multiple bits. So this would translate into, if you see it from a time perspective, this would translate into sending more number of bits in a given time so that the data rate would increase. Or if you see it from a bandwidth perspective, we are sending more number of bits by, you know, by using a given bandwidth so that we are efficiently utilizing our bandwidth. Here are some built in modulation order signature. But I am sorry, should data rate camera. በባንድዊድ አጠቃቀም ሳቤ ካያችሁ ምክንያቱም አንድን ሲምቦል ብዙ ቢት የሚይዝን ሲምቦል በሆነ ጊዜ መላክ ማለት ፍጥነት መጨመር ብዙ ቢት ሪፕረዘንት የሚያደርግን ሲምቦል በተመሳሳይ ባንድዊድ መላክ ማለት ባንድዊድዛችንን በተሻለ መጠቀም ነው። እይታችን በታይም ከሆነ ዳታ ሬት ብለን እናወራለን። እይታችን በባንድዊድ ከሆነ ደግሞ በስፔክትራል ኤፊሽንሲ ብለን እናወራለን። ስለዚህ ሞዱሌሽን ኦርደር አደገ ማለት ፍጥነት ጀመረ ብላችሁ ልትሉ ትችላላችሁ። ስፔክትራል ኤፊሽንሲ ጀመረ ማለት ትችላላችሁ። እይታው የታይም እና የባንድዊድዝ ነው። ዲስ አይዲያ ክሊር? እስቲ እንደተለመደው ድጋፋችሁን አሳዩ። አይ ጎት ዋን ሪስፖንስ ፍሮም አዚዛ ሺ ቤተልሄም ሰይድ። ለሌሎቻችሁስ ግልጽ አይደለም? ታምሩ okay anyway let's move on now so as m is somehow proportional is somehow related to bandwidth efficiency and it's somehow related to the rate r, so in other words, as m increases, then the spectral efficiency would also increase. So first neger nalen, as we see along this line, or it could also be along a horizontal line, we can talk about spectral efficiency. As we see along the let me be consistent እንደዚህ ስንሄድ ይሄው modulation order እየተቀየረ ነው የሚመጣው so m ያድጋል ይሄ ማለት እንደዚህ ስናይ የspectral efficiency ጥያቄ ነው የbandwidth efficiency ጥያቄ ነው vertically ስናይ የquality of service ጥያቄ ነው horizontally ስናይ የenergy efficiency ጥያቄ ነው። so እዚህ ከርብ ላይ ሶስት ነገሮች ናቸው ነው okay in general discussionችንን ካየነው what we have is a three dimensional view. one view is error which actually captures service quality, and the other view is in terms of how efficiently we are utilizing bandwidth, and the third view or perspective is how efficiently are we utilizing the energy. And it was two numbers now.
እንደዚህ አይነት ከርቦች አሉ፣ ልናያቸው ነው፣ በዝርዝር በጥልቀት ልናይ ነው። ግን ሶስቱ መሰረታዊ ነገሮች እነዚህ ናቸው። የሆነ ሞጁሌሽንን ስናስብ የኢነርጂ አጠቃቀማችን ምን ይመስላል፣ የባንድዊድዝ አጠቃቀማችን ምን ይመስላል፣ በጥራት ፐርስፔክቲቭ ያለን ነገር ምን ይመስላል። ሶስቱም አንድ ላይ እነኚህ ከርቦች ላይ ተሰብስበው ያሉ ናቸው ነው። ሶ ፍሮም ናው ኦን an increase in modulation order would be interpreted as an increase in bandwidth efficiency. An increase in SNR would be interpreted as a reduction in in energy efficiency, and a reduction in error rate is interpreted as a more quality of service or providing a better quality of service. ለምሳሌ ድምጽ ላይ ሊሆን ይችላል። ከቴንሬስቱ ማይነስ ስሪ ድምፅ ሆኖ ሰርቪሱን ሳንቀይረው ከድምፅ ሆኖ ከቴንሬስቱ ማይነስ ስሪ ወደ ማይነስ ሲክስ ብንሄድ ኦልሞስት ኤረር የሌለው የድምፅ አገልግሎት ሰጠን ማለት ነው። ኤረር እያነሰ መጣ ማለት የሰርቪስ ጥራት እያደገ ነው። ኤስኤንአር እያደገ መጣ ማለት ብዙ ኢነርጂ እየተጠቀምን ነው፣ የኤነርጂ አጠቃቀማችን ችግር አለበት ማለት ነው። ሞጁሌሽን ኦርደር እያደገ መጣ ማለት ፍጥነት ጨመረ ማለት ነው፣ የባንድዊድዝ አጠቃቀማችን ተሻሻለ ማለት ነው። ኤፊሽንት ሆነ፣ ያለንን ባንድዊድዝ በአግባቡ የመጠቀም ብቃት ላይ ደረስን ማለት ነው። ሞጁሌሽን ኦርደር አደገ ማለት እነኚህን ሶስቱን ነገሮች ታሳቢ አድርጋችሁ ብትከታተሉኝ ደስ ይለኛል። ኦኬ ዌል ዲስ ኢዝ ኤ ቴብል ዳት ኢንዲኬትስ ኦር ዲስ ኢዝ ኤ ሶርት ኦፍ ኤ ሳማሪ ኦፍ ቢት ኤረር ሬት ቨርሰስ ኤስኤንአር for different modulation type and also for different modulation order. Now, so on the first column, what you have is modulation type as well as order. And second column, you have symbol error rate. And then the third column, you have bit error rate or the probability that a bit error would occur. Now, if we see it horizontally, now the first one is BPSK or binary phase shift keying. ብዙ ማለት እንችላለን. BPSK is a one dimensional modulation. As far as, I mean, BPSK had the same error performance as binary pulse amplitude modulation. And in the case of BPSK, probability of symbol error rate is given by the Q function, which is indicated here. And in the case of BPSK, bit error rate and symbol error rate are the same. Other binary kohona and symbol and bit no represent mirago. Symbol look at sasata, bit misasata. ስንወስን ሲምቦል ሌቭል ላይ ኤረር ልክ የዲቴክተር አውትፑት ስህተት ከሆነ ቢቱም ተሳሳተ። ስለዚህ በሲምቦል ኤረር ሬት እና በቢት ኤረር ሬት መካከል ልዩነት የለም ነው። ይህንን ነው የምናስተውለው ነገር። ሌላ ወይ አልደግመውም፣ ፕሮባቢሊቲ ኦፍ ሲምቦል ኤረር ሬት ኢዝ ዲክቴትድ አልደግመውም እያልኩ ደገምኩት። እሺ ኢትስ ዲክቴትድ ባይ ዘ ኪው ፋንክሽን ኤንድ ኢፍ ዩ ሉክ ኢንሳይድ the argument of the Q function is the EBNOT, the energy per bit by the noise power spectral density. Okay. Now, in the second row, what you have is an MRA pulse amplitude modulation. In the case of MRA pulse amplitude modulation, probability of symbol error rate is given by this expression. Well, ተመሳሳይ ነው። It's dictated by the Q function. It's a function of the modulation order M, and it's a function of the EBNOT. Exact relationship ውስጥ የምታዩት ነው፣ ግን ከውጭ ምና ይሄ ነው። Well, in terms of probability of bit error rate, this is what we observe. In general, probability of bit error rate is smaller than the probability of symbol error rate. ለምን ካላችሁ ቅድም ያልኩት
higher order modulation ላይ ቢቶ የተሳሳቱ ማለት ሶሪ ሲምቦሉ የተሳሳቱ ማለት የግድ ቢት ሁሉም ተሳሳተ ማለት አይደለም። ለምሳሌ አንድ ሲምቦል 00ን የሚያመለክት ቢሆን እና S1 01ም ቢሆን የተላከው S ኖት ቢሆን which is 00 ቢት ማለት ነው። ስንወስን በኖይዝ ምክንያት S1 ነው ብለን ብንወስን ሶ ውሳኔያችን አዚፍ 01 ተላከ ብለን ነው። የተላከው 00 ነው፣ የተቀበልነው 01 ነው። ከሲምቦል አንጻር ካየነው 100% ስህተት ነው። ኤስ ኖት ልከን ኤስ ዋን ነው። ከቢት አንጻር ካየነው ግን 00 ልከን 01 ነው። ሶ አትሊስት የመጀመሪያው ቢት በትክክል ነው የተወሰነው። ስለዚህ ቢት እና ሲምቦል ኤረር ሬት አንድ አይነት አይደሉም። ፎር ዳት ማተር ቢት ኤረር ሬት ያነሰ ነው ነው። ሶ ዲስ ኢዝ ዋት ዩ ሃቭ probability of bit error rate is smaller than the probability of symbol error rate by this factor. So modulation order እያደገ ሲመጣ this is a number smaller than 1 which indicates that probability of bit error rate is smaller. ቀሪው እናንተ እዩት። In the case of PSK you have the third row. So in the third row for the case of QPSK ባለፈው ተናግረናል probability of symbol error rate and probability of bit error rate are the same. No, they are not the same. For like, you know, probability of bit error rate for the case of QPSK is the same as that of binary ብለን ነበረ ካስተዋላችሁት። ልክ ኦርቶጎናል ይሆናሉ ምናምን ምናምን የሚል አሰምሽን ነበረ። በደንብ ይዩት፣ ሁለቱ አንድ አይነት ናቸው። ባለፈው ያልነው ነው ፕሮባቢሊቲ ኦፍ ሲምቦል ኤረር ሬት ረዘም ያለ ኤክስፕሬሽን ነበረ፣ በዛ ቫሊድ ይሆናል። ፎር ኤኒ ሃየር ሞጁሌሽን ኦርደር ዊድን ፒኤስኬ ፎር ኤኒ ሃየር ሞጁሌሽን ኦርደር ኤም ዲስ ኢዝ አን አፕሮክሲሜሽን ዲስ ኢዝ አን አፕሮክሲሜሽን አት ሃይ SNR or the high SNR approximation for probability of symbol error rate is given by this expression. ያው አሁንም Q function አለ modulation order M አለ ኢብኖት አለ bit error rate ደግሞ በተመሳሳይ fraction ያነሰ ይሆናል እያለ ይቀጥላል። So ምንድነው ፖይንቱ? እነኚህ ፕሮባቢሊቲ ኦፍ ኤረር ኤክስፕሬሽንስ አፕሮክሲሜሽኖቻቸው የመሳሰሉት ነገሮች ኦልሬዲ ድራይቭድ ሆነው መጽሐፎች ላይ ቆይተዋል፣ የቆዩ ናቸው። የተለያዩ መጽሐፎች ላይ፣ የተለያዩ ፔፐሮች ላይ፣ የተለያዩ ጆርናሎች ላይ ድራይቭድ ሆነዋል። ኦኬ ሶ ካስፈለገ ሪፈር አድርገን ልንጠቀምባቸው እንችላለን። ብዙ ጊዜ ግን በይበልጥ አሁን ይሄ ክሎዝድ ፎርም ኤክስፕሬሽን የሚባለው ነገር እየከበደ ሲመጣ፣ ምክንያቱም በጣም ኮምፕሌክስ እየሆነ ሲመጣ ማቴማቲካል ኤክስፕሬሽን ማግኘት ከባድ ስለሆነ ሲሙሌሽን ቤዝድ የሆኑ ጥናቶች ናቸው። ለማንኛውም እነኚህን ኢኩዌዥኖች እስቲ እንሳላቸውና ቢቴራሬት ቨርሰስ ኤስኤንአር ከርቡን ስለን ዩ ኖ ሌትስ ትራይ ቱ ኤክስትራክት ሰም ሚኒንግፉል information. Okay, so in this slide what we have is a plot. Well, this is a plot of now this is a plot of probability of error rate for an MRA PSK. Okay, this is for MRA PSK. So ቅድም ያለውን ፋክት እናስቀምጥ። On the x axis, well this is a log log plot. On the x axis what you have is the ev node which is indicative of SNR, and of course along the x axis we have issues related to the energy efficiency tanagrana, right? And then on the y axis we have a probability of symbol error rate. Now what, and of course
when we look inside, we see that we have a curve for modulation order of 2 and 4, and then we have a second curve which is modulation order of 8, and then a second curve for modulation order of 16, and then we have a fourth curve which is for modulation order of 32. ቀደም ያልናቸው ፋክቶች እንግዲህ እንደ ተጠበቁ ናቸው ብዬ ለነሳ ኦኬ እንደዚህ ስንመለከት የሞጁሌሽን ኦርደር ይጨምራል ያ ማለት የባንድዊድዝ ኤፊሽንሲ ማይታይ ከለር ነው ሌት ሚ ቼንጅ ኢት ቱ ብራውን እንደዚህ ስንመለከት ሞጁሌሽን ኦርደር እያደገ ነው የሚመጣው ያ ማለት ደግሞ የባንድዊድዝ ኤፊሽንሲ አብሮ እያደገ ነው የሚመጣው ይህም ብለናል ጥሩ አሁን ስለዚህ ከዚህ ከርብ ምን ትመለከታላችሁ ግን የመጀመሪያውና ኮመን የሆነው ኦብዘርቬሽን ኤስኤንአር እያደገ ሲመጣ ፕሮባቢሊቲ ኦፍ ኤረር ያደጋል ነው በነገራችን ላይ አሁን የማወራውን ነገር ብዙ ጊዜ ክላስ ካወራሁት በኋላ ፈተና ላይ ደግሞ ያመጣዋል ሬርሊ ነው I don't know. I hardly remember anyone who gave me a complete response. Nasty, please take that out. A scenario at the Simeda, probability of error. Carbon Satachu, Satana, Moon Observer Taragala Chunomulo. Now, Zuzi, he had a medal. A scenario at the Simeda, probability of error, be an aside. It's in trivial. I let Manum Sawyer, Kaza Wust, Kaza Bazalella. አሁን እንደምናየው እስቲ ምን ይሄዳል ነገር ኤክስፕሎር ማድረግ እንችላለን ከዚህ ከነኚህ ካርቦች ነው ዳትስ ዘ ሞስት ኢምፖርታንት ቲንግ ኦኬ ሶ ፈርስት ፋክት ኢዝ ኤረር ሬት ዲግሬድስ ኦኬ አሁን በተለያየ መንገድ ሆነን መመልከት እንችላለን በኋላ ጀነራላይዝ አደርገዋለሁ Well, we know that error rate degrades as m increases, and that's for sure. Ye yita gudaino koi lasakaglo ndezini ndezini wede qedmo aqararawe yelimta soost dimensional neger no ye service quality yallo quality of service yallo ndezi lazro lananta ndimich Oh, I don't know. Anyway, your service quality alla, your bandwidth is good alla, your energy efficiency is good alla. So, it's not very much. Strictly speaking, you need to have a three-dimensional plot line. My calendar. So, when you have two-dimensional, somehow you have a three-dimensional plot, two-dimensional in the project, and you have a three-dimensional plot. ሶስት ነገሮች ካሉ አሁን ማድረግ የምንችለው ምንድነው ከሶስቱ አንዱን ፍሪዝ አርገን በሁለቱ መካከል ያለው ተዛምዶ ማየት ነው አይደል ሶስት ነገር ካለ አንዱን ፍሪዝ እናረግና በሁለቱ መሃል እናጠናለን ይሄ አንዱን ፍሪዝ እናረግና በሁለቱ መሃል እናጠናለን እንደዛ አርጋችሁ አስቡት ስለዚህ አሁን በየትኛውን ጀምር በየትኛውን ጀምር እስቲ ኳሊቲ ኦፍ ሰርቪስን ፍሪዝ እናድርግ ሶስት ነገር ነው ያለን እና ኳሊቲ ኦፍ ሰርቪስን ፍሪዝ እናድርግ ኤንድ ሌትስ ቴክ ዳት ዊ ሃቭ ኤ ቮይስ ሰርቪስ ናው ፎር ቮይስ ሰርቪስ ኤኒ ኤረር ዊች ኢዝ ኢን ዘ ኦርደር ኦፍ 10 ሬስ ቱ ማይነስ 3 ኦር ማይነስ 4 ኢዝ ኦኬ Okay, if we have a system whereby 1 bit out of 1,000 or 1 bit out of 10,000 is in error, that's okay to provide a voice service. Now, እዚህ ጋር ማለት ነው አሁን በቀይ ላርገው በቀይ ላርገው እሺ እንግዲህ ታያችኋል ብዬ ላሰብ ነው በሰማያዊ ላርገው So this is 10 raised to minus 4 አሁን
ሰርቪሳችንን ፊክስ አረግን ማለት ነው። ወይም ኳሊቲ ኦፍ ማነው ቢቴረር ሬት ፊክስድ ሆነ። ሶ እሱን ፊክስ አድርገን የሚቀጥለው ጥናታችን በማንና በማን ነው የሚሆነው? በባንድዊድዝ ኤፊሽንሲ እና በኢነርጂ ኤፊሽንሲ መካከል ነው። ኦኬ፣ በባንድዊድዝ ኤፊሽንሲ በኢነርጂ ኤፊሽንሲ መሀል ነው። ስለዚህ አሎንግ ዲስ ላይን ስንመጣ ነው አይደለ? በዚህ ሆሪዞንታል ላይን ላይ ብንመጣ፣ ኦኬ፣ አሎንግ ዲስ ላይን ብንመለከት ምንድን ነው የምናስተውለው? እዛ መስመር ላይ እስከሆንም ድረስ ኤረር ሬቱ ተመሳሳይ ነው። ኦኬ፣ ኤረር ሬት ተመሳሳይ ነው። ሶ ናው ፎር ኤ ጊቭን ኳሊቲ ኦፍ ሰርቪስ ናው we have to see the relationship between modulation order m ትንሽ ቦታ ይኑረኝ the relationship between modulation order m and the snr which is captured via evnode. Okay, now in the case that the modulation order is either 2 or 4 እዚህ ከርቭ ላይ ማለት ነው how much is to provide a service at an error rate of 10 raised to minus 4 when the modulation order is either 2 or 4 how much is the energy that we need you project this point along the x axis and then you somehow discover that this is about 7 dB okay Ashi, what if we increase the modulation? So, what if we increase? Okay, ikerta. Yetuga honun nara, yetuga shara nara. Okay, ikerta. Ikerta. I think ziga kamun nara. But 10 raised to minus 3 nara. Okay, ikerta aga. Ledim zagal gulot no. Okay, 10 raised to minus 3 baki no bulan. የምንመለከትበት መስመር ይሄ ነው የሚሆነው። በጣም ከይቅርታ ጋር ይህን ማጥፋት ከሞን ይቅርታ። እንግዲህ ቴን ሬስቱ ማይነስ ስሪ እዚህ ጋር ነው ያለው። ቴን ሬስቱ ማይነስ ስሪ ለድምፅ አገልግሎት እዚህ ላይ ላይ እዩት። ስለዚህ 10 ሬስ ቱ ማይነስ 3 ለማግኘት ሞጁሌሽን ኦርደራችን 2 ወይም 4 ሊሆን ይችላል። የሚያስፈልገው ኤስኤንአር ማለት ወደ ታች ወርዳችሁ ብታዩት ይሄው 7 ዲቪ ነው። 7 ዲቪ ነው። ናው ዋት ኢፍ ዊ ኢንክሪዝ ዘ ሞጁሌሽን ኦርደር from 2 to 4 to 8 okay so zigan medalen malet no this is a modulation order of 8 So when the modulation order is 8 ይሄንን ወደ ታች እንደዚህ ፕሮጀክት ብታረጉት SNR approximately ወደ 11 dB አካባቢ ነው the required SNR. So as you increase the modulation order from 8 to 16 how much is the required SNR you project it ይሄን ወደ ታች እንደዚህ አመታችሁ ፕሮጀክት አርጉት ወደ 15 ዲቪ አካባቢ ወደ እንደገና ብናሳድገውና ወደ 32 ዲቪ አካባቢ ሶሪ ወደ 32 ብናሳድገው ሞጁሌሽን ኦርደሩን ይሄን ፕሮጀክት ስታረጉት 19 ነው። ሶ ዋት ዱ ዩ ኦብዘርቭ አሁን ጀስት ትራይ ቱ ቢ ክሪቲካል ኦኬ ትራይ ቱ ቢ ክሪቲካል in a sense service quality-ችንን fix አረግን ሶስት ነገር አለ
ሶስቱን መካከል ያለውን ተዛምዶ ማጥናት ስንፈልግ አትሊስት አንዱን ይዘን ሁለቱን እኔ ነው ኳሊቲ ኦፍ ሰርቪሱን ፊክስ አረግ ነው። አሁን ጥናቱ በሞጁሌሽን ኦርደር ወይም በስፔክትራል ኤፊሽንሲ እና በኢነርጂ ኤፊሽንሲ መካከል ነው ያለው። ስለዚህ እንግዲህ ኳሊቲ ኦፍ ሰርቪሱ ፊክስ ስለሆነ ማለት ኤረር ሬቱ ፊክስ አድርገን ሞጁሌሽን ኦርደሩ እያደገ ሲመጣ ያንን አቺቭ ለማድረግ የሚያስፈልገው ያንን በዛ የጥራት ልክ እና የዳታ ሬትን እየጨመርን ስንመጣ እሱን አገልግሎት ለማግኘት የሚያስፈልገን የኢነርጂ መጠን ምን ያህል ነው ብለን ወደ ታች ወደ ኤክሳክሲሱ ላይ ወርደን አገኘ። ይሄ ቀላል ነው። አሁን ቁጥሮቹን በደንብ ተመልክቷቸው። ዋት ዱ ዩ ኦብዘርቭ? ኦኬ፣ ዋት ዱ ዩ ኦብዘርቭ አዝ ዩ ጎ አሎንግ ዲስ ላይን? ኦኬ፣ አዝ ዩ ጎ አሎንግ ዲስ ላይን you observe that modulation m increases and an increase in modulation order implies that our bandwidth efficiency or bandwidth utilization also increases, which is good, which is great. የምንፈልገው ይህን ነው። የባንድዊድዝ አጠቃቀማችን እያደገ ነው የሚመጣው፣ ግን እድገቱ ምን ያህል ነው ነው ኦኬ ምን ያህል ነው ነው። ናው አዝ ዩ ጎ ፍሮም ሞጁሌሽን ኦርደር ኦፍ ቱ ቱ ፎር ሃው ማች ኢዝ ደ ኢንክሪመንት ኢን ሬት ሃው ማች ኢዝ ደ ኢንክሪመንት ኢን ሬት አር አዝ ዩ ጎ ፍሮም ሞጁሌሽን ኦርደር ኦፍ ቱ ቱ ፎር ምን ማለት ነው? አንድ ሲምቦል አንድ ቢት ከሚልክ ኦር ሪፕሬዘንት ከሚያደርግ አንድ ሲምቦል ሁለት ቢት ሪፕሬዘንት ያደርግ ማለት ነው። ይሄ ማለት ከባንድዊድዝ አጠቃቀም አንጻር ወይም ከሬት አንጻር ካየ ነው እጥፍ ሆነ ማለት ነው። እጥፍ ሆነ ማለት ነው። አንድ ሲምቦል አንድ ቢት ሳይሆን ሁለት ቢት ሪፕሬዘንት ያደርጋል ነው። ፍጥነት እጥፍ እያደረግን ነው እንደማለት ነው። ሶ አዝ ዊ ጎ ፍሮም ቱ ቱ ፎር አወር ሬት ውድ ደብል። ኦኬ ሶ ደ ሬት ኦፍ ኢንክሪመንት ውድ ቢ ደብል። ሶ አሁን እዚህ ጋር ብጠይቃችሁ ከሁለትና ከአራት የትኛውን ነው? ነገር ግን ይህን አቺቭ ለማድረግ ሃው ማች ኢዝ ዘ ኤክስትራ ኢነርጂ ዳት ዩ ሪኳየር? ዘ ኤክስትራ ኢነርጂ ዳት ዩ ሪኳየር is almost zero. So what does it mean? Almost, I mean, in the case of MRA PSK, in the case of MRA PSK, as we move from modulation order of 2 to 4, our data rate would double. However, this double in data rate doesn't have any implication in terms of energy requirement malata. ይሄ ሀል ማለት በጣም እሰየው የሚያሰኝ ነገር ነው አይደለ? ኤምፒኤስኬ ውስጥ ሆነ ከሁለት ወደ አራት ሞጁሌሽን ኦርደር ስናሳድግ ዳታ ሬቱ ደብል ይሆናል። ይሄ ለማችን ለማድረግ ግን የሚያስፈልገን ኤክስትራ ኢነርጂ ዜሮ ነው። ሶ ያለምንም ተጨማሪ ኢነርጂ ዳታ ሬትን ከፍ ማድረግ ይቻላል፣ እጥፍ ማድረግ ይቻላል። ይሄ ጠቃሚ ነገር ነው። የትኛውን ትመርጣላችሁ ብዬ ብል አውቶማቲካሊ ኪፒኤስኬ ነው የምትሉት። ጥሩ፣ ይሄ ነገር ሁሌ ቫሊድ እየሆነ ይቀጥላል ወይ? አሁን ከአራት ወደ ስምንት እንምጣ። ፎር ኢንዲኬትስ ቱ ቢት ፐር ሲምቦል ኤንድ ኤት ኢንዲኬትስ ትሪ ቢት ፐር ሲምቦል ሃው ማች ኢዝ ዘ ሪላቲቭ ጌይን ኦር ሃው ማች ኢዝ ዘ ሪላቲቭ ኢንክሪመንት? ዘ ሪላቲቭ ኢንክሪመንት ኢን ሬት ኢዝ ኦንሊ ትሪ ኦቨር ቱ። ማለት ስምንት ማለት አንድ ሲምቦል ሶስት ቢት ነው የሚይዘው። አራት ማለት አንድ ሲምቦል ሁለት ቢት ነው የሚይዘው። ሶ ፍሮም ቱ ቢት ፐር ሲምቦል ቱ ትሪ ቢትስ ፐር ሲምቦል ነው። ሶ ሪላቲቭ ጌን ኢን ሬት ካሰብ ነው ኢዝ ትሪ ኦቨር ቱ ዊች ኢዝ አፕሮክሲሜትሊ ኖት አፕሮክሲሜትሊ ኤግዛክትሊ ዋን ሀፍ የምን አፕሮክሲሜት ነው? ይህ ማለት 1.5 ታይምስ ነው።
ሬታችን በ1.5 ታይምስ እንዲያድግ ከፈለግን ሃው ማች ውድ ቢ ዘ ኤክስትራ ኢነርጂ ዊ ሪኳየር? ኦኬ ሶ 11 ማይነስ 7 ኢዝ አባውት 4 ዲቪ። አሁን ትራይ ቱ ቢ ሞር ክሪቲካል as you move from modulation order of 4 to modulation order of 8, the gain in terms of data rate is 1.5 times. Initially, as you move from 2 to 4, it was double, twice. As you move from 4 to 8, the gain is 1.5 times, which somehow reduces. However, if you want to achieve that gain, you need to inject more energy, which is about 4 dB. አራት ዲቢ ምን ያህል ነው? ባለፈው ሳምንት 3 ዲቢ ምንድን ነው ብለን ነበረ። 3 ዲቢ ማለት ደብል ነው። አራት ዲቢ ያስፈልጋል ማለት ይህ በፊት ከሚያስፈልጋል ከአራት ወደ ስምንት ሞጁሌሽን ኦርደር እና እንደደጉልን ስንል ሪኳየርመንቱ ምን ይሆናል? ፍጥነት ያድጋል፣ የስፔክትረም አጠቃቀም ያድጋል። ኦፍኮርስ እድገቱ 1.5 ታይምስ ነው፣ ደብል አይሆንም። እሱን አቺቭ ለማድረግ ግን ኤክስትራ አራት ዲቢ ኢነርጂ ያስፈልጋል። ይሄ አራት ዲቢ ኢነርጂ ሲግኒፊካንት ነው። ሶ ኤኒ ኤክስትራ ኢንክሪመንት ኢን ሬት ከምስ አት ዘ ኤክስፔንስ ኦፍ ኢነርጂ። ይሄን ያዙልኝ። So what if as you move from 8 to 16? 16 is 4 bits per symbol, 8 is 3 bits per symbol. So if you look into the increment, it's 4 over 3rd, which is aras kusenya malas into approximately 1.3 times no adalla ehin lemadreg የሚያስፈልገው ተጨማሪ ኢነርጂ ስንት ነው ብለን ካልን ወደ አራት ዲቢ አካባቢ ያስፈልጋል። እሺ ከ16 ወደ 32 ብንመጣ 32 ማለት 5 ቢት ፐር ሲምቦል ነው፣ 5 አራተኛ ነው። 5 ሲካፈል 4 ማለት አንድ ጊዜ 4 አንድ ይቀራል ነጥብ 10 እንደዚህ አካባቢ ነው። 1.2 ሶ ዋት ኢዝ ዩር ኪ ኦብዘርቬሽን? አሁን እንግዲህ ትልቁ ነገር ያለው እዚህ ላይ ምንድን ነው እያስተዋላችሁ ያላችሁ? ሞጁሌሽን ኦርደሩን ስናሳድግ ዝም ብሎ ኢንቱዊቲቭሊ ዳታ ሬት ያድጋል። ጥሩ። እሱን ለማሳደግ ግን ኤክስትራ ኢነርጂ ብዙ ኢነርጂ ይፈልጋል። ጥሩ። አሁን አንድ ስቴፕ እንግባ እና ማደጉን ያድጋል። በምን ያህል ፍጥነት ያድጋል ብለን ካልን እታች ላይ ያለን ደብል ነበረ። 1.5 ታይምስ ሆነ፣ 1.3 ታይምስ ሆነ፣ 1.25 ታይምስ ሆነ። ይሄ ሬት ኦፍ ኢንክሪመንቱ እየወረደ ነው የሚመጣው። ስለዚህ ዝም ብሎ ያድጋል የሚለው ነገር ብዙ መረጃ የለውም። በምን ፍጥነት ያድጋል ብለን ካልን የዳታ ሬት ኦፍ ኢንክሪመንቱ እየወረደ ነው የሚመጣው፣ የሚያድግበት ፍጥነት እየወረደ ነው የሚመጣው። ነገር ግን ከኢነርጂ አንጻር ከታች ስታዩት ከዜሮ ዲቪ በእያንዳንዱ ላይ ኤክስትራ አራት ዲቪ ነው። ስለዚህ ፍጥነትን እናሳድግ ብለን ብንል፣ ዳታ ሬትን እናሳድግ ብለን ብንል፣ ሞጁሌሽን ኦርደርን እንጨምር ብለን ብንል የሚያስፈልገው ኢነርጂ በጣም ትልቅ እየሆነ ነው የሚመጣው። ዳታ ሬትን ለማሳደግ አንዱ ኮንስትሬንት ሆኖ የሚመጣው ኢነርጂ ነው። አሁን በተደጋጋሚ ኢነርጂ እያለን ነው የምናወራው። ኮሚኒኬሽን ሲስተም ውስጥ ይሄ ነው። ኦኬ አንድ ይሄ ነው። ሌላ እንግዲህ በህይወትም ይሄ አይ ቲንክ ምንድን ነው ይሄ ዲሚኒሽንግ ሪተርን የሚባል ነገር ታውቃላችሁ? ዲሚኒሽንግ ሪተርን
Yazıgen yine baba çorbiye lastiği kavunu. Ve tekrarlayalım prensiplerini. Ve diminishing return var. Andinagarlayı invest yaragın sinemada. Yemin ağın o return. Ulle batamasa Miyadik konu, miyadik bir fitnet mi? Lan, miyadik ne miyelo bize inan ya? Miyadik bir fitnet mi ne halon? Handan bu, exponential yarıga, linear yarıga, veya slogarizmi diminish yaragan oymeta. Asun achieve lamadrak gün buzu yine ekstra enerji consumption enerji requirement ay kandısın. Enerji requirement nerede olur? Datarit bunu yani sen oymeta. Hesap bilsen o konfirmar buluyor. Hesap bilsen o. Üç, dört, sost. Okey, true. Diminishing return ve otuz lafızına göre isaral. Tanatla isaral. Tımırtla isaral. Unalba tam klasın cemdur. İmecemler ölçü saatle yine bırakçı. Lata faççı gümay saat. Capture yaragaçtın görünne, onun yallah futun gibi saat like capture yaragaçtın return attention atna bakka ibulachu mutaqawun bet point alla arale ndeza no lemaninyo ehin curve aitachu min tinmelekatallachu biyesel snr si jemur bi error rate jemur eh man nu yewa geba bulachu sitay ezi curve lay be service quality be bi error manu be energy atakakamna be bandwidth atakakam mahakkel yalutin negoroch mayet ichalal toru አሁን ሶስት ነገር ስለሆኑ ሶስቱን ለማየት አንዱን ፍሪዝ አርገን ሁለቱን እንዴ ለምሳሌ ሰርቪስ ኳሊቲውን ሰርቪሱን ፍሪዝ አርገን which is error rate በኢነርጂ አጠቃቀምና በእንትን በባንድዊድዝ አጠቃቀም መካከል ብናይ ሆሪዞንታሊ ነው የምንመጣው ሆሪዞንታሊ ስንመጣ የባንድዊድዝ አጠቃቀማችን ይጨምራል የሚጨምርበት ፍጥነት ግን ይቀንሳል እንግዲህ ምርምር እዚህ ላይ ነው ይጨምራል ማለት ሊኒየርሊ ማደግም መጨመር ነው ኤክስፖኔንሻሊ ማደግም መጨመር ነው ሎጋሪዝሚካሊ ማደግም መጨመር ነው ሎጋሪዝሚካሊ አደገ ማለት አንድ ነገር ይጨምራል የሆነ ቦታ ላይ ግን ትንሽ ያነሰች ነው ሊኒየርሊ ማለት በተመሳሳይ ነው ያደገ የሚሄደው ኤክስፖኔንሻሊ ማለት እኛ ለሰጠነው ትንሽ ነገር ሪተርኑ ትልቅ ነው ነው ሶ ያድጋል የሚለው ነገር ብቻውን ብዙ ነገር አይመልስም በምን ያህል ፍጥነት ያደርጋል ሶ በጣም ስንመለከተው ዲሚኒሽ እያደረገ የሚሄድ ነገር ነው ሪተርን ትዋይስ 1.5 ታይምስ 1.3 ታይምስ 1.2 ታይምስ ከዛ የሆነ ፖይንት ላይ ሪተርኑ ወደ አንድ ይጠጋል አ ዝብዬ ብጠይቃችሁ ሞጁሌሽን ኦርደር ኦፍ 256 እንደው ተጠቀሙ ብትባሉ ትጠቀማላችሁ ዝም ብላችሁ ይዩት ከአራት ወደ ስምንት 1.3 ከሁለት ወደ አራት ደብል ነው አራት ወደ ስምንት 1.3 ታይምስ ነው። ከስምንት ወደ 16 ስንት ነበር? እሺ እያለ እያለ ነው እና የሆነ ቦታ ላይ 16 32 ወይ ከዛ አካባቢ ወይ ምናልባት 64 አካባቢ ላይ ከዛ በላይ እንደማትሄዱ ታውቃላችሁ። ምክንያቱም ሪተርኑ እንትን እያለ ከሰገሙ ለልጁን ስታየው ዝም ብሎ እኮ ነው እየጨመረ ያለው እና በዚህ ደረጃ ወረድ ብላችሁ ብትመለከቱት የተሻለ ኢንፎርሜሽን ይሰጣል ነው ሶ እንደዚህ ስንሄድ
energy efficiency verim diyorlar. Okay, so this is for the case of MPSK. For the case of QAM, I think in Timuna well, again, he not versus probability of error on a log scale. Sisara benim mesela alno. Kedim yanlaştığı nöroç bu mulu isaralı. Okay. Kedim yanlaştığı nöroç bu mulu isaralı. Nasıl indirgen aldegen. Yüzüz gavta açı bütün malakatı. Tehin table barası açı bütün malı. Kutroçun namunukçu ile yarını. Governing principle açı gün temiz asan açı. Selezi aldegen. Sun aldegen. Eğer ki lemsali MPSK'nin na M kuabına uğradığı now what I'd write. Let me say, let's take an error rate of 10 raised to minus 6 akawawinusad. No, minus 4, ikarta. Lama what I'd write, no, mulattu. Yating yaw shalal. Kadum, I think heno community ya keda ikahal, bathebil malik yemettaun, bazin yaw. Let me say, 10 raised to minus 4 lai. Na, la asras dist level hedam binam malaka kiyem alat. የሚያስፈልገው ኤስ ኤን አር ወደ ታች ወርደን ብናየው 16 ዲቪ ነው። ኦኬ ባለ 16 ፒኤስኬ አታን ኤረር ሬት ኦፍ 10 ሬስ ቱ ማይነስ ኮ የሚያስፈልገው ኤስ ኤን አር 16 ዲቪ። እሺ ኳም ላይ መተን እንየው ኤረር ሬቱን አንድ እናርገው። ኤረር ሬቱን አንድ አደረግን ማለት የምንሰጠው የሰርቪስ ጥራት በሁለቱም አንድ አይነት ቢሆን ማለት ነው። አንድ ሁለተኛ ሞጁሌሽን ኦርደሩን አንድ እናርገው። ያ ማለት ዳታ ሬታቸው ተመሳሳይ ቢሆን፣ የስፔክትረም አጠቃቀማቸው ተመሳሳይ ቢሆን፣ ለተመሳሳይ የአገልግሎት ጥራት ለተመሳሳይ የስፔክትረም አጠቃቀም የሚኖራቸውን የኢነርጂ ፍላጎት ነው ማወዳደር የፈለግነው እና ኢፍ ዩ ሲ ኢት ኢን ዘ ኬዝ ኦፍ you require about 12.5 dB noş. Ziya kababı yaspalı galo. So minimal etno. If you use 16 PSK, you need 16 dB. And if you use 16 QAM, you require about 12.5 dB. And if you compute the difference between the two, it's about 2.5 dB. 3 dB malet devil over and out. So approximately, three dB malet double energy. ታዲያ ማንን ትመርጣላችሁ ብዬ ብል ማንን ነው የምትመርጡት? ኳም 16 ኳም ኦር 16 ፒኤስኬ? 16 ኳም ኦር 16 ፒኤስኬ? አስራ ስድስት ኳም ወይስ 16 ፒኤስኬ? አሁን በተመሳሳይ የአገልግሎት ጥራት በተመሳሳይ ስፔክትራም አጠቃቀም የኤነርጂ ፍላጎታቸውን ብንመለከት ፒኤስኬ ኦልሞስት 2.5 ኦር 3 ዲቪ አካባቢ ኤክስትራ ኤነርጂ ይፈልጋል። ስለዚህ ማንን ነው የምትመርጡት? 16 ፓ አብሶሉትሊ። አሁን እነዚህ የተበጣጠሱ ፖይንቶች ጀነራላይዝ ይደረጋሉ። እንኬ ጀነራላይዝ ይደረጋሉ በኋላ ቴብል ሰመሪ ያመጣላችኋል። እዛ ቴብል ሰመሪ ላይ ማለት የተለያዩ ቴክኖሎጂዎች የሚጠቀሙትን የሞጁሌሽን አይነት ነው። አሁን በሞጁሌሽን ኦርደር አስቡት። ሞጁሌሽን ኦርደር እያደገ ሲመጣ ዳታ ሬት ዝም ብሎ አያድግም። ሪተርኑ ዲሚኒሽ እያደረገ ስለሆነ እስከምን ድረስ ነው የሚሄዱት? አንድ ሁለተኛ፣ ከተለያዩ የሞጁሌሽን አይነቶች ወደ የትኛው ነው አሁን ኮንቨርጅ እየተደረገ ያለው የሚለውን
እነዚህን ፖይንቶች ስትሰበስቧቸው እና ቴብሉ ላይ ስታዩት ይነግራቸዋል። ኦኬ ነው አይ ቲንክ ዘ ፈርስት ኮምፓሪዝን ኢዝ ዊ ፍሪዝ ዘ ሰርቪስ ኳሊቲ ኤንድ ዊ ትራይ ቱ ሲ ኦር ኢንቨስቲጌት ዘ ሪሌሽንሽፕ ቢትዊን ኢነርጂ ኤፊሽንሲ ኤንድ ስፔክትራል ኤፊሽንሲ። ኦፍኮርስ ኢን ጀነራል ዩ ኖ ዊ ሃቭ ትሪ ኦፕሽንስ ዝርዝር ውስጥ አልገባም። ናው ዘ ፈርስት ኦፕሽን ኢዝ አዝ ዩ ሙቭ አክሮስ ኤ ጊቭን ከርቭ፣ አንድን ከርቭ ተከትላችሁ እንዲህ ስትመጡ አንድ ከርቭ ላይ ዘ ሴም ሞጁሌሽን ኦርደር ኢዝ ዘ ሴም አይደለ? እዚህ ጋር ሆናችሁ ወይም አንድ ላይ ሆናችሁ ስትመለከቱት ሴም ሞጁሌሽን ኦርደር ኤም So the relationship or the same modulation order or bandwidth efficiency and direct ይሆንና እዚህ ከርብ ላይ ሆናችሁ የምታዩት quality of service versus energy efficiency በሁለቱ መካከል ያለውን ተዛምዶ ነው የምታጠኑት። ኦኬ አንድ ከርብ ላይ አንድ ከርብ ላይ ሄዳችሁ ስትመለከቱ ለተመሳሳይ ሞጁሌሽን ኦርደር ለተመሳሳይ የባንድዊድዝ አጠቃቀም ኢነርጂ እየጨመርን ብንመጣ ኤረራችን ምን ይሆናል? ለምሳሌ ኤረራችን ከቴን ሬስቱ ማይነስ 3 ወደ ቴን ሬስቱ ማይነስ 6 እናሳድገው ብለን ብንል የሚያስፈልገው አዲሽናል ኢነርጂ ምን ማለት ምን ያህል ነው? በምሳሌ እንመልከተው ካላችሁ ባለፈ ለምሳሌ እዚሁ ጋር እንምጣና ያ let me get a different color ይሄ ቴን ሬስ ቱ ማይነስ 3 ላይ እንምጣ። ቴን ሬስ ቱ ማይነስ 3 ላይ ኖ ሶሪ ቆይ እንደዛ አይደለም። that's not what I wanted to say እዚህ ከርብ ላይ ሆነን እንመልከተው። እዚህ ከርብ ላይ ሆነን ስናይ 10 raised to minus 3 አቺቭ ለማድረግ የሚያስፈልገው 7 dB ነው። ወደ 10 raised to minus 6 ከፍ ብናደርግ የሚያስፈልገው approximately 10.5 dB ነው። ምን ማለት መሰላችሁ? 10 raised to minus 3 ላይ ወደ 7 dB ነው። በ10 raised to minus 3 የቮይስ ሰርቪስ መስጠት ይቻላል። ወደ 10 raised to minus 6 ብናሳድገው ሞጁሌሽን ኦርደር አልተጨመረም። የኢነርጂ ሪኳየርመንቱ 10.5 dB ነው። ይሄን ለማድረግ ዳታ ሰርቪስ መስጠት ይቻላል። እነኚህ ሁለቱም ሴም ባንድዊድዝ ኤፊሽንሲ ማለት ነው። ኦር ፎር ኤ ሞጁሌሽን ኦርደር ኤም ኢዝ ኢኳል ቱ 4 ነው። ምን ሆኖ አያችሁት? አንድ ከርብ ላይ ሞጁሌሽን ኦርደር አልጨመረም። ያ ማለት እንግዲህ የኢነርጂ የባንድዊድዝ አጠቃቀማችን ተመሳሳይ ፍጥነታችን ተመሳሳይ ቢሆን ነገር ግን ኤረራችን ያነሰ ቢሆን ማለት ከቮይስ ሰርቪስ ወደ ዳታ ሰርቪስ እንሂድ ብለን ብንል የሚያስፈልገው ኢነርጂ ከ7 ዲቪ ወደ 10.5 ዲቪ ያድጋል። በ3 ዲቪ ለውጥ ይመጣል። ኦኬ ሶ ኮሙኒኬሽን ውስጥ ሰርቪስ ማደግ ማለት የሰርቪስ አይነት መቀየር ማለት ከድምፅ አገልግሎት ወደ ዳታ ስንሄድ ኢነርጂ ኮንሰምፕሽኑ በዛ ነው። ዳታችሁን ኦን ስታደርጉት ባትሪያችሁ ቶሎ የሚያልቀው ስልካችሁ ላይ ለዛ ነው። በሰርቪስ አይን ስናየው ኢነርጂ ይፈልጋል። ሆሪዞንታሊ ደግሞ ስናየው ለተመሳሳይ ሰርቪስ ፍጥነት ለምሳሌ
ምንድን ነው የኮኔክትድ የሆናችሁበት እንትን ፈጣን ከሆነ ለዛ ፍጥነት የሚከፈለው ዋጋ ኢነርጂ ነው። ዋው በፍጥነት ነው ኮኔክትድ የሆነ ብላችሁ ስትሉ ባትሪው ላጥ ነው የሚለው። ኦኬ፣ ለማንኛውም ሁለተኛው እይታ አንድ ከርብ ላይ ሆነን ስንመለከት በኢነርጂ ኤፊሽንሲ እና በኳሊቲ ኦፍ ሰርቪስ መካከል ነው። ሆሪዞንታሊ ስንመለከት በስፔክትራል በባንድዊድዝ ኤፊሽንሲ እና በኢነርጂ ኤፊሽንሲ አጠቃቀም መካከል ነው። ሶስተኛው አማራጭ የሚሆነው ማለት ነው። ሶስተኛው አማራጭ ኦኬ፣ ሶ የመጀመሪያው ይሄ ነው። ሁለተኛው ማለት ፎር ኤ ጊቭን ዚስ ኢዝ ፎር ሴም ኳሊቲ ኦፍ ሰርቪስ ዚስ ኢዝ ዘ ሪሌሽንሺፕ ቢትዊን ባንድዊድዝ ኤፊሽንሲ ቨርሰስ ኢነርጂ ኤፊሽንሲ። ሶስተኛው አማራጭ ማን ሊሆን ነው? ሶስተኛው አማራጭ የሚሆነው ቨርቲካሊ ብናየው ዚስ ኢዝ ፎር ሴም ኢነርጂ ለምሳሌ ኢነርጂያችንን መጨመር መቀነስ ኢነርጂውን መጨመር መቀነስ የማንችል ከሆነ በማንና በማን መካከል ነው የሚሆነው? ጥናቱ ያኔ በማንና በማን መሀል ይሆናል? በኳሊቲ ኦፍ ሰርቪስ እና በባንድዊድዝ ኤፊሽንሲ መካከል ይሆናል። እዚህ ቨርቲካሊ ካየን ለምሳሌ ኢነርጂ ኮንስትሬንድ የሆኑ ሲስተሞች ሊሆኑ ይችላሉ። ኢነርጂ ኮንስትሬንድ ሆነ ኢነርጂ ከሆነ በላይ ማውጣት የማይችሉ ሲስተሞች ከሆኑ ኢነርጂ መጨመር አልችልም ነው። ስለዚህ ኳሊቲ ኦፍ ሰርቪስ እና በባንድዊድዝ ኤፊሽንሲ ኢነርጂ ሳንጀምር ባንድዊድዛችንን እናሳድግ ብለን ካልን ኳሊቲ ኦፍ ሰርቪሱ ዲግሬድ እያደረገ ነው የሚመጣው። አይ ኳሊቲን ጨምር ብለን ካልን ደግሞ ፍጥነት መቀነስ አለብን። ህይወት በሶስቱ መካከል ነው፣ በጥራት በኢነርጂ አጠቃቀም እና በባንድዊድዝ አጠቃቀም። ኮሚኒኬሽን ሲስተም የሚታሰብበት ፍሬምወርክ በእነኚህ በሶስት ውስጥ ነው። ጥራት አለ፣ የባንድዊድዝ አጠቃቀም አለ፣ የኢነርጂ አጠቃቀም አለ። እነዚህም ሁሉ ሀሳቦች ከእነኚህ ከርቦች ኤክስትራክት ማድረግ ይችላላችሁ ነው። ግልጽ ነው። ሰዓቱ እያለቀ ስለሆነ ነው ደጋግሜ የምንጠይቃችሁ። እኔም እየደከመኝ ነው፣ እናንተም እየደከማችሁ ስለሆነ እስኪ አለሁ አለሁ በሉ። እስኪ በደንብ አለሁ በሉ። አንድ ዘፋኝ መድረክ ላይ ወጥቶ እየዘፈነ ልክ ዘፍኖ ሲጨርስ ኦዲየንሱ ዝም ቢል ያ ዘፋኝ ሁለተኛ ለዘፈን ሊዘፍን የሚወጣ ይመስላችኋል? አይወጣም። እና እንግዲህ እኔንም እንደዛ ብታስቡኝ ዝም ስትሉ እንትን ይለኛል። እሺ፣ በጣም አመሰግናለሁ። ጥሩ መኖራችሁን አረጋግጫለሁ። ጨርሰናል። ፕሮባብሊ አንድ ሁለት ስላይዶች ናቸው የቀሩ፣ አንድ ሁለት ስላይዶች ናቸው። እነሱን ሁለት ነው ሶስት፣ ሶስት ስላይድ ነው የቀረን። ዊል ትራይ ቱ ዋይንድ አፕ ዘ ክላስ and also we'll finish the chapter as well. እሺ አሁን ሌላ I think አንድ በጣም important ይሆናል አንድ important የሆነ ሀሳብ አሁን ስለ ኢግኖት ስለ ኤስኤንአር አውርተናል። በነገራችን ላይ የዲጂታል ኮሚኒኬሽን ሲስተም ኤስኤንአር ብለን ስናወራ የሪሲቨሩ ፍሮንቲንድ ላይ ያለው ነው። ስልክ ቢኖር ልክ የስልኩ ሪሲቨር ፍሮንቲንድ ላይ የሚደርሰውን ኤስኤንአር ነው የምናወራው። የዲጂታል ኮሚኒኬሽን ሲስተም ወደዚህ ያለውን አይደለም የሚያስበው። እንደፈለገ ይሁን እዚህ ሬሲቨር ፍሮንቲንድ ላይ ይህን ያህል ኤስኤንአር ከመጣ በባንድዊድዝ አጠቃቀምና
بسبكترا مني مثلا تناتون دزانو أنا فن من تالتي يا كيو إيه نني سينا رندي ثارجنا من نارجار بتوم ودو على يسرع شوفنا تو زيغا منور يا ريسيفد سيجنال باور مالت عندنا بمن يلاك نبت سيجنال باور غا يتهازنا ሁለተኛ ትራንስሚተሩ ላይ የምንጠቀምበት ኦፕሬቲንግ ፍሪኩዌንሲ አለ። አይ ቲንክ ሳተላይት ስትማሩ ስለ ሊንክ ወጀት አይታችኋል። ኦፕሬቲንግ ፍሪኩዌንሲ አለ። ትራንስሚተሩ ላይ የተጠቀምነው አንቴና አለ። ሪሲቨሩ ላይ የምንጠቀመው አንቴና አለ። ይሄ ብቻ አይደለም። ትራንስሚተሩና ሪሲቨሩ በምን ያህል ተራርቀዋል ተቀራርበዋል? ይሄ ብቻ አይደለም። እዚህ መሃል ላይ ያለው ኢንቫይሮንመንቱስ ምን አይነት ፕሮፐርቲ አለው የሚለው ዲጂታል ኮሙኒኬሽን አይ ቲንክ ይሄን ነው አንዱ ክሊርሊ ማለየት የሚያስፈልግ። ዲጂታል ኮሙኒኬሽን ስንማር ከዚህ ወዲህ ያለው ከሬሲቨሩ ወደዚህ ያለው ያን ያህል የሲግናል እንዲደርስ ማረጋገጥ የፕላነር ስራ ፕላኒንግ ላይ የሚሰራ ሰው ሲስተም ፕላኒንግ ላይ የሚሰራ ሰው ለሆነ ሰርቪስ የሆነ ኤረር ሬት ሪኳየርመንት ላለው ያለ ማረጋገጥ የሚያስፈልገውን ኤስኤንአር እንዴት አድርጌ ማምጣት ይችላለሁ? ከዚህ ወደዚህ ነው የሚሰራው። የሬሲቨሩ ሪኳየርመንት ይያዝና ያንን ኤስኤንአር የሚያረጋግጥልን ምንድነው ነው ወደኋላ ተሄዶ ነው የሚሰራው። ሶ ሱንሳቢ ያ ወደኋላ ሄዶ መስራት የ የ የ የፕላኒንግ ጉዳይ ነው። ሶ አሁን ዋናው ነገር ኢቭ ኖት ስካውን ያወራነው ነገር በሙሉ የሬሲቨር ፍሮንት ኢንድ ላይ ነው። ሶ እንዶ በሆነ መንገድ ቀለል አድርገን ብናስበው ለምሳሌ ይሄ ኢቭ ኖት somehow ከኤስኤን ጋር አኩል ነው ብለን ብንል ሪሲቭድ ፓወር በኖይዝ ስፔክትራል ዲስ ዩኒት ፋክተር አለች ማልቲፕላይንግ ፋክተር አለች እሷን ትቻታለን ብለን ብንል ሪሲቭድ ፓወር ምን ያህል ነው? ሪሲቭድ ፓወር ዳይሬክትሊ ፕሮፖርሽናል ቱ ትራንስሚት ፓወር ነው እውነት ነው። ሪሲቭድ ፓወር ኢንቨርስሊ ፕሮፖርሽናል ቱ ዲስታንስ ነው እውነት ነው። ሪሲቭድ ፓወር ኢዝ ሰምሃው አ ፋንክሽን ኦፍ አ ፓዝሎስ ኤክስፖነንት አልፋ ወይም ኢንቫይሮንመንታል ፋክተር ነው እውነት ነው። ሪሲቭድ ፓወር የአንቴና የመሳሰሉት ነገሮች ድምር ውጤት ነው። እንደዚህ ብለን ልናስቀምጠው እንችላለን። ኦኬ ሪሲቭድ ፓወር PR is somehow equal to some constant k into transmit power pt into 1 over d raised to alpha. እዚውስ እነማን ይገባሉ መሰላችሁ? አንቴና ኦፕሬቲንግ ፍሪኩዌንሲ እዛዛና ሌሎች ፓራሜትሮች ይሄ ማለት ትራንስሚት ፓወር ነው። ኦኬ ዲስታንስ ዲ ማለት ዲስታንስ እና አልፋ ማለት ኢንቫይሮንመንታል ፋክተር የሆነ ፓዝ ሎስ እነዚህ ሁሉ ነገሮች ውጤት ነው። እሺ ምን ማለት ነው? ቲንክ ይሄን ወደዚህ እናምጣውና ሶ ምንድን ነው የምናስተውለው ማለት ኢቭ ኖት ኢዝ ሰምሃው ኢኳል ቱ አሁን ትራንስሚት ፓወርን ፊክስ ብናረግ ሌሎች ሲስተም ፓራሜትሮችን ፊክስ ብናረግ
Noise power spectral density fixed behind Blum-Benassar. This is proportional to k double prime divided by d raised to alpha malatno. Chilla fatna. Nazimulu Bamulu some k double prime of Blum-Benassar. What do we know? If not is inversely proportional to distance, right? If not, when SNRU inversely proportional to distance, right? እዚህ ሪሲቨር ፍሮንት ኢንድ ላይ የሚደርሰው ፓወር በጣም በራቀ ቁጥር እየቀነሰ ነው የሚመጣው፣ በጣም በቀረበ ቁጥር እየቀረበ ነው የሚመጣው። ይህን በምሳሌ አክሰስ ፖይንት ይኖራል። ከአክሰስ ፖይንት ጋር ኮኔክትድ ትሆናላችሁ። አክሰስ ፖይንቱ ጋር በጣም ስትጠጉ ምንድን ነው የምታስተውሉት ነገር? ሲግናል ስትሬንግዙ ያድጋል፣ ፍጥነት ይጨምራል። ከአክሰስ ፖይንቱ ስትርቁ ሲግናል ስትሬንግዝ ይቀንሳል፣ ፍጥነት ይቀንሳል። አሁን እሱም ዲስከሽን ለመምጣት ነው። ዋናው ነገር ሬሲቨር ፍሮንት ኢንድ ላይ የሚደርሰው ዲስተንስ ኢንቨርስሊ ፕሮፖርሽናል ሬሲቨር ፍሮንት ኢንድ ላይ የሚደርሰው ኤስኤንአር ኢንቨርስሊ ፕሮፖርሽናል ቱ ዲስተንስ ነው። ግልጽ ነው አይደል? ሌሎች ፋክተሮችን በሙሉ ፓራሜትሮችን ፍሪዝ ብናደርጋቸው ኤስኤንአራችን ኢንቨርስሊ ፕሮፖርሽናል ቱ ዲስተንስ ነው። ምን ማለት ነው? ኤስኤንአርን መጨመር ስንፈልግ ዲስታንስ ምን እናርግ? እንጀምርን ቀንስ አንድ ሁለት መንስስ ሬሲቨር ፍሮንት ኢንድ ላይ የሚደርሰው ኤስኤንአር መጨመር ከፈለግን በትራንስሚተሩ እና በሬሲቨሩ መካከል ያለውን ዲስታንስ እንጨምረው ወይስ እንቀንስ? አንድ ሁለት መንስ ዲክሪስ ጥሩ፣ ልክ ነው። ሶ አሁን በሬሲቨር እና በትራንስሚተር መካከል ያለው ዲስታንስ ምን ይሁን የሚለው ጥያቄ የሲስተም ፕላነር የፕላኒንግ ስራ ነው። ፕላኒንግ ሲሰራ ከዚህ ከዲጂታል ኮሚኒኬሽን አንግል ያሉ ሪኳርመንቶች አሉ። እነሱ ቴክኖሎጂ ምን ሆነ ምን ላይ ሆነ፣ ቅድም ያላቸው ከርቦች ሁልጊዜና የትም ቦታ ይሰራል። ይሄን ያህል ኤስኤንአር ካመጣችሁልኝ ሞጁሌሽኑ ይሄ ከሆነ ኤረር ሬቱ ይሄ ነው የሚለው ነገር ዛትስ ኦልሞስት ዩኒቨርሳል ፋክት። እሱን ለማረጋገጥ ምን ያህል ሄደን እንስራ ነው፣ በኋላ እመጣበታለሁ። ይሄ ወይስ በዚሁ ጨርሼ ልምጣ? ይሄ አዳፕቲቭ ሞጁሌሽን የሚባል ስኪማ አለ። ምን መሰላችሁ? ኤስኤንአር እና ዲስተንስ ኢንቨርስሊ ፕሮፖርሽናል ከሆኑ እኛ ወደ አክሰስ ፖይንቱ እየተጠጋን ስንመጣ ኤስኤንአራችን ይጨምራል። ኤስኤንአር ጨምረ ማለት ምን እናድርገው? አሁን ከርቡ ላይ ሂዱና ይዩት። እኛ በመጠጋታችን ምክንያት ኤስኤንአር ጨምራል። ኤስኤንአር እየጨመረ ሲመጣ ምን ማድረግ እንችላለን? ሰርቪስ ኳሊቲው ተመሳሳይ ከሆነ ሞጁሌሽን ኦርደሩን እያሳደገ መምጣት እንችላለን ነው አይደል? ሆሪዞንታሊ አይ ሞጁሌሽን ኦርደሩን ሶሪ ያ ኤስኤንአር እያደገ ሲመጣ ሆሪዞንታሊ ምን ማድረግ እንችላለን? ሰርቪስ ኳሊቲው ተመሳሳይ ከሆነ ሞጁሌሽን ኦርደር ወደ ፍጥነት ልንቀይረው እንችላለን ማለት ነው። ይህንን በመቀራረባችን ምክንያት ያገኘነውን ኢነርጂ እያደገ ሲመጣ እሱን አይተን
ወደ ፍጥነት ለተመሳሳይ ሰርቪስ ኳሊቲ ወደ ሞጁሌሽን ኦርደር ማሳደግ እንሄዳለን። ኤግዛክትሊ አክሰስ ፖይንት ስትጠጉ የሚፈጥነው ለዛ እናንተ ስትጠጉ ሪሲቭ ደሴናሩ ያደርጋል። ደሴናሩ እያደገ ሲሄድ ምን ሊያደርግ ይችላል? ሞጁሌሽን ኦርደሩን ያሳድገዋል። ሞጁሌሽን ኦርደሩ እያደገ ሲመጣ ፍጥነት ይጨምራል። ያኔ ሲፈጥን ታያታለህ። ስትርቁስ ልክ እየራቅን ስንመጣ ሪሲቭ ደሴናሩ ያነሰ ነው። ደሴናሩ ካነሰ ፎር ደ ሴም ሰርቪስ ኳሊቲ ያለው ኦፕሽን ምንድን ነው? ሞጁሌሽን ኦርደሩን እየቀነሰ እየቀነሰ ነው የሚመጣው ነው። ሰች ሲስተም ኢስ ተርምድ ቱ ቢ አን አዳፕቲቭ ሞጁሌሽን ስኪም። የቱ ጋ ሆኜ ላውራ? እሺ፣ እዚህ ጋ ለሁሉ ወይም እዚህ ጋ መምጣት ይችላለሁ። ኢፍ አይ ሃቭ ኤ ዲፍረንት ካለር ቡና፣ እንደውም በደከመን ሰዓት ቡና ጥሩ ነው። ኦኬ፣ እዚህ ጋር ሆናችሁ አስቡ። ኦኬ፣ አሁን እንደዚህ ልክ ዲስተንስ ያው ዲስተንስ እየጨመረ ማን ኤስኤንአር እንደዚህ እየተጨመረ እየተጨመረ የኤነርጂ አጠቃቀማችን ወይም ኤስኤንአራችን እያደገ ሲመጣ እሱም የሆኑ ዲስተንስ እየቀነሰ ነው ማለት ነው። በዲስተንስ ስኬል ካሰባችሁት እንደዚህ ነው፣ እየተጠጋ ነው። ያኔ ምን ማድረግ ይችላል? ኤስኤንአር እያደገ ስለነበረ ለምሳሌ እዚህ ጋር ከነበረ ኦፍኮርስ ሲጠጋ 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 ኤስኤንአሩ እያደገ ነው። የሆነ ፖይንት ላይ ሲደርስ የሚኖረን የኤስኤንአር ቫሊዩ ሞጁሌሽን ኦርደር ለማሳደግ ይበቃል። ሞጁሌሽን ኦርደሩን ያሳድጋል። ያኔ ፍጥነት ሲጨምር ታወጣላችሁ። እኛ እየተጠጋን እየተጠጋን ስንመጣ ዊች ኢዝ ኤስኤንአሩ ይጨምራል። የሆነ ፖይንት ላይ የሚኖረው ኤስኤንአር ቫሊዩ በሚቀጥለው ሞጁሌሽን ኦርደር ኦፕሬት ለማድረግ ይበቃል። የሚቀጥለው ከዛ እየተጠጋን ስንመጣ እንዲህ ያለ ነው የሚሰራው። ኦፕሬቲንግ ከርቡን ካያችሁት ይሄ ነው። ኦኬ፣ እየዘለለ ነው የሚመጣው። This is what we call adaptive modulation. አዳፕቲቭ ሞጁሌሽን አይ ገስ ኢትስ ፓወርፉል ኮንሰፕት። አሁን ያሉ ሲስተሞች ኦልሞስት አዳፕቲቭ ሞጁሌሽንን ኢምፕሊመንት ያደርጋሉ። እኛ ስንጠጋ ወደ አክሰስ ፖይንት ሊሆን ይችላል፣ ወደ ቤዝ ስቴሽን እየተጠጋን ስንመጣ ፍጥነት ይጨምራል። ሁሌ እናስተውለዋለን። ከአክሰስ ፖይንት ወይም ከቤዝ ስቴሽን እየራቀን ስንመጣ ፍጥነት ይቀንሳል። ሲስተማችን ይሄ ሲስተም እያንዳንዱ ሲስተም ላፕቶፓችን ላይ አዳፕቲቭሊ ኦፕሬት እንዲያደርጉ ነው ኮንቲኒስ ኤስኤንአራቸውን ሞኒተር እያደረጉ ለዛ አፕሮፕሬት የሆነ ሞጁሌሽን ስኪም ይጠቀማሉ። ተጠጋን ማለት ኤስኤንአር ጨመረ ነው፣ ሃየር ኦርደር ሞጁሌሽን። ራቅን ማለት ኤስኤንአር ቀነሰ ነው፣ ሎወር ኦርደር ሞጁሌሽን። ይሄ አሁን በፊት አዳፕቲቭ ሲስተም የሌላቸው አዳፕቲቭ ሞጁሌሽን የሌላቸው ሲስተሞች ያቋርጣሉ። ልክ የሰርቪስ ሪኳርመንቱ ሲዛነፍ እና በዚህ ሞጁሌሽን በዚህ ዳታ ሬት በዚህ ኳሊቲ ኦፍ ሰርቪስ ኦፕሬት አድርግ ተብሎ ከተባለ ልክ ሲያንስበት ያቋርጣል። እነኚህ ሲስተሞች ግን ከማቋረጥ ብሎ የሚጠነሱ ፍጥነትን እየቀነሱ በተቻለውን ያህል ሰርቪስ መስጠት ምንድነው እየራቅን በመጣን ቁጥር ከርቡ ወደዚህ ነው የሚመጣው። እየተጠጋን በመጣን ቁጥር ኦፕሬቲንግ ከርቡ እንደዚህ ይሆናል። ወልዲ ዝርዝሩን አንብቡት። This is called an adaptive modulation scheme. The last slide is ይሄ ነው።
Yeah, this is the last slide. Yeah, modulation scheme in current systems, you know, you have, well, this is basically 2G and 2.5G, and then you have 3G systems here. LTE is basically 4G, and these are for Wi-Fi standards. እሺ እዚህ ውስጥ ገቡና ተመልከቱ እንግዲህ ምን ታያላችሁ አይ ቲንክ እኔው ልናገረውና ላሳጥረው መሰለኝ ወደ ውስጥ ገብተን ብንመለከት PSK እና QAM ናቸው ጥቅም ላይ የሚውሉት አሁን አውቶማቲካሊ ለምንድን ነው PAM የለም ለምንድነው ፈልስ አምፕሊቲዩድ ሞዱሌሽን የለም ብለን ብንል መልሱ ኢንቱዊቲቭ ነው ፈልስ አምፕሊቲዩድ ሞዱሌሽን ኢነርጂ በጣም ኮንሱም ያደርጋል ኢነርጂ ችግር የሌለባቸው ሲስተሞች ላይ ለምሳሌ ኬብል ቤዝድ የሆኑ ዋና ኢነርጂ ሶርሳቸው ከሜን ሰፕላይ የሆኑት ላይ ፈልስ አምፕሊቲዩድ ሞዱሌሽን ይሰራል ከዛ ውጭ ግን ዋየርለስ ሲስተም ላይ ፈልስ አምፕሊቲዩድ ሞዱሌሽን የሚባል ነገር የለም እዛ ቴብል ውስጥ ግቡና ፈልጉ ሶ አሁን እንደ ምርጫ ሆኖ ያሉት PSK እና QAM ናቸው አንድ ሁለተኛ ከPSK እና ከQAM ማን ነው በብዛት ጥቅም ላይ የሚውለው ገብታችሁ ብትመለከቱ QAM ነው ያው LTE ላይ ሙሉ ለሙሉ QAM QPSK ያለ 16 QAM 64 QAM ነው የ3.5 ጂ ኤችኤስዲፒኤም ላይ ኳም ነው ያለው ሶ ሃይ ዳታ ሬት ሰፖርት የሚያረጉ ሲስተሞች ላይ በአብዛኛው ኳም ነው ያለው ይሄ ሁለተኛ ኮንክሉዥን ነው ሶስተኛው ደግሞ በሞዱሌሽን ኦርደር ኤም ሄደን ብንመለከት ከ16 እና ከ64 በላይ ሄደው PSK ላይ ካያችሁት አብዛኛው 16 ላይ ነው ቀሩ 64 ላይ ለምን ብዬ ብላችሁ ቀድም ያልኩት ነው ሞዱሌሽን ኦርደሩ ያደገ ያደገ ሲመጣ ሬት ኦፍ ሪተርኑ ትንሽ ነው ኤክስትራ ኢነርጂ ሪኳየርመንቱ ግን ትልቅ ነው እዚህ አብዛኞቹ 16 አካባቢ ነው አሁን በዋየርለስ እንትን ውስጥ ነው የማስበው 16 አካባቢ ነው ኢነርጂ በሆነ መንገድ ሃርቨስት ማድረግ የሚችሉ እስከ 64 መሄድ ይችላል ሶ ሶስቱ ናቸው ቁልፍ አትሊስት በዋናነት አምፕሊቲዩድ ሞዱሌሽን ዋየርለስ ሲስተሞች ላይ ቦታ የለውም አንድ ሁለተኛ ከኳምና ከፒኤስኬ ማሶሪ ከኪውፒኤስኬ እና ከኳም ብናይ አብዛኛው ላይ የተሻለ የሚሆነው ኳም ነው ለምን ሆነ ብላችሁ ካላችሁ ኳም ሲፈጠር አምፕሊቲዩድ እና ፌዝ ዶሜኖችን ነው ኤክስፕሎይት ማድረግ የሚችለው አምፕሊቲዩድ እና ፌዝ ዶሜኖቹን በመቀያየር የተሻለ ኮንስቴሌሽን አሬንጅመንቶችን ይዞ ማምጣት ያስችላል ስለዚህ በዋናነት ኳም ነው የሚለው ውሰዱት ሶስተኛ በኳም ምን በፒፒኤስ በሞዱሌሽን ኦርደር ሳቢ ካየ ነው
Okay. Sorry. ኮኔክሽን ጠፍቶ ነበረ። በቃችሁ እያለ ነው መሰለኝ። ለማንኛውም ኪ የሆኑት ኦብዘርቬሽኖች እነሱ ናቸው። ክላሱን ቤዚካሊ ጨርሰናል። አንድ ሁለት ሶስት ደቂቃ ወስጄ ልሰብስበው። ቻፕተር ፎርን በዚሁ እናጠናቅቃለን። እንግዲህ ወደኋላ ሄደን ብንመለከተው ብዙ ያየናቸው ጠቃሚ ነገሮች ይኖራሉ። ዋናው ዓላማው ሬሲቨር እንዴት አትሊስት ዲጂታል ሬሲቨር ላይ ኪ የሆኑት ብሎኮች ነው። ከዲሞጁሌተር እና ዲቴክተር አለ ብለን ተነሳን። ዲሞጁሌተር በማች ፊልተር ታይፕ ወይም በኮሬሌሽን ታይፕ ሊሆን ይችላል። ኦፕቲማል ዲቴክተር ደግሞ ዲዛይን የሚደረግበት መንገድ አለ። ይህን እያልን ስለ ትሬሽሆልድ መፍጠር ትሬሽሆልዲንግ ያው ትሬሽሆልድ ቤዝድ የሆኑ ዲሲሽኖች ናቸው ወደሚሉት ነገሮች መጣን። አይን ከዛ ቀጥሎ ያየነው ነገር ምንድን ነው? የተለያየ ሞዱሌሽን ስኪሞች ቢኖሩ እንዴት ፐርፎርም ያደርጋሉ ነው። ፐርፎርማንሳቸው በምን ይለካ? በኤረር ሬት፣ በስፔክትረም አጠቃቀም እና በባንድዊድዝ አጠቃቀም ነው። በስፔክትረም አጠቃቀም እና በኤነርጂ አጠቃቀም መታየት ይችላል። ሜንሊ ዛሬ ያየ ነው። ኦፍኮርስ እነኚህን ነገሮች እንዴት እናጥና ከተባለ የሞጁሌሽን አይነት መታወቅ አለበት። የሞጁሌሽን ኦርደር መታወቅ አለበት። እዛ ውስጥ ደግሞ ሆነን ስናይ አንዳንዶቹ ስሌቶች ክሎዝድ ፎር ማቴማቲካል ኤክስፕሬሽንስ መፍጠር ይቻላል። አንዳንዶቹ አፕሮክሲሜሽንስ ናቸው የሚል ነገር አለ። አይ ዶንት ኖ አሁን በቃላችሁ የምታስታውሱት ከሆነ ሀይ ኤስኤንአር አፕሮክሲሜሽን ብለን ስንል ይሄ ኤስኤንአር ከርቡን ሂዱና ይሄ ከርቦቹን ሄዳችሁ ብታዩት አብዛኛውን ጊዜ ከአምስት ከስድስት ከሰባት ዲቢ በላይ ነው። ከዛ በታች ዲቢ ከሆነ ኤረር ሬቱን ሄዳችሁ ብታዩት ብዙም ጥቅም የለውም። ለማንኛውም ለዛ ነው ሀይ ኤስኤንአር አፕሮክሲሜሽንስ የሚኖሩት። ለማንኛውም ዋቴቨር ዘ ኬዝ ብዙዎቹ ኤክስፕሬሽንስ ወይም አፕሮክሲሜሽንስ ኦልሬዲ ድራይቭድ ሆኗል። እነሱ አሉ፣ እነሱን ማየት ይቻላል። ወደ መጨረሻ ላይ ከብሬክ በኋላ የተማርነው ነገር ፕሮባብሊ ሞጁሌሽንን ከብዙ ነገር ጋር እንድታስተሳስሩት የሚያግዘው እሱ ይመስለኛል። ሞጁሌሽን ከሰርቪስ የአገልግሎት መለወጥ ማለት ምን ማለት ነው? እሱ ኢነርጂ ላይ ያለው የኤነርጂ ፍላጎትን እንዴት ይጨምራል? ወይም አገልግሎትን አንድ አይነት አድርገን ፍጥነት እንጨምር ብለን ብንል ፍጥነት ማለት የሚከፈለው ዋጋ ምንድን ነው? ወይም ደግሞ ኢነርጂን አንጨምርም ብለን ብናስብ በጥራትና በፍጥነት መካከል ያለው ትሬድ ኦፍ ምንድን ነው የሚል ኢንትረስቲንግ የሆኑት ዲስከሽኖች እነሱ ውስጥ ናቸው ያሉት። ስለዚህ ጊዜያችሁን ወስዳችሁ ብትመለከቱት መልካም ይመስለኛል። ሞሮለስ የዲጂታል ሬሲቨር ፓርት ኮር ፓርቱን ጨርሰናል። ከዚህ በኋላ የሚቀሩን አንድ ሁለት ኪ ሴክሽኖች ይኖራሉ። አንደኛው ሲንክሮናይዜሽን ነው። ስለ ሲንክሮናይዘር ስለመሳሰሉት እነሱን በአሳይመንት መንገድ ብሰጣችሁ መልካም ይመስለኛል። አይ ቲንክ ሌላ ምንድን ነው ዲዛይን ኦፍ ሲግናልስ። አይ ቲንክ የባንድ ሊሚትድ ለሆነ ቻናል ላይ ሲግናል ዲዛይን የሚል መሰለኝ። እነዚህ ናቸው ኮር ፓርቶቹ። ሌሎች ትንንሽ ይኖሩ ይሆናል። አይ ቲንክ ቅድም አንድ ጥያቄ ነበር፣ የሄኖክ ጠፋ። ሄኖክ አለ? ተመልሼ ስገባ ጥያቄ ጠፍተዋል። Previously, we had said that there is no energy issue at microwave communication. So why don't we use in the Zaniel law? Energy ችግር የሆነበትና ያልሆነበት ቦታ አለ። ለምሳሌ ኤነርጂ ከዋናው ከሜን ሰፕላይ የሚያገኝ ከሆነ ማይክሮዌቭ ሲስተም ሊሆን ይችላል፣ ቢቲኤሶች ሊሆኑ ይችላሉ። እንደዚህ አይነት የሳተላይት ቤዝ አትሊስት ወደ ላይ ያለው ኢነርጂ ችግር ያልሆነበት አይ ቦታ ላይ ኢነርጂ ብዙ ችግር አይደለም ነው። ይኸውልህ ላይን ኦፍ ሳይት መሆኑ ብቻ ሳይሆን
Enerji sorusu bunu. Enerji sorusu batterino. So, la komiki ta kemi tinyo minuti metal ka batterino. Arano baza perspektif meselenge yalno. Enerji kemin sorusu mi yagile. Misali cable based yohonu UTP cable bunamın la hedefete PAM apply diyona. UTP cable. የእነሱ ስታንዳርድ ላይ ሄደህ ብታይ እስከ 256 እና ከዛ በላይ ኮንስትሌሽን ይደርሳሉ። ፒኤም ነው የሚጠቀሙት። ብዙ ምክንያት አለ። ኢነርጂ ችግር የለም። ኬብሉ ሽልድ ስለሆነ የኖይዝ ነገር ሃንድልድ ነው ምናምን ምናምን በሚሉ ነገሮች ፒኤም አሁን እዛ ላይ ይሰራል። ለምን? ኢነርጂ ችግር አይደለም። ማይክሮዌቭ ላይ እንጠቀምበት ካልከኝ ኢነርጂ ችግር አይደለም። እንግዲህ ኢነርጂ ችግር አለመሆኑ ግን ዋዲዩ ጌት ኢን ሪተርን ሌሎቹን ከመት ብትጠቀም አነስተኛ ኤነርጂ የሚፈልጉ እንዲህ አይነት ሰብሰብ ያሉ ሾዎች አሉ። ጥያቄ በደንብ ገብቶኝ ከሆነ አላውቅም። ካልገባኝ ማይክህን ኦን አድርግና እንጀምር። ይሻላል ማይክን ኦን ከማድረግ ታንክስ ማለት። እሺ፣ አይ ቲንክ ለነበረን ጊዜ በጣም አመሰግናለሁ። እሺ፣ አመሰግናለሁ። እሺ፣ ጥሩ። ሁላችሁም ለነበረን ጊዜ በጣም አመሰግናለሁ። ያው ብዙ ነገር ታግሳችሁ ነው አብረን የቆየ ነው እና